بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، يتكبراتشون وجهتوتشي من العالم التقنية. السلام عليكم ورحمة الله وبركاته. ليتناتشو سلام ناتشو. نقدي ألف ألف يا لنو بامارنيا من القناي باهونو يتكسته ياله ብዙ ሁኔታ ነው እና አንድ ቪዲዮ ላሰማችሁ ፈልጋለሁ። በኋላ ደግሞ ሰምተን ትንሽ አጣሪ ያለው ነው የሱ ቪዲዮ ነው ዋና መሰማት የምፈልገው። ትንሽ ኮሜንት አድርግበታለሁ እስከን አዳምጥና ሁኔታ እንዴት እንደሚቀያየር ለማወቅ ያህል ነው። እንደገና ደግሞ እነዚህ ውሸታሞች እንደ ታማኝ እንደ ጀማል በሽር እነዚህ ለሆዳቸውና ለጥቅማቸው የሚሰሩ ሰዎች እንዴት እንደተጋለጡ እንዳሉ አላህ ሲከሽፋቸው ውሸታም ነው መጨረሻ ላይ ይጋለጣል። በፊት ምን ይያሉ ነበር አሁን ምን ይያሉ እንደሆነ ዋና ለዚህ ታማኝ ንስማ። በታሪካችሁ ታውቁ ኢትዮጵያ ዛሬ ባስራ መናብር የጦር አበጋዝ ላይ ተከፋፋ እየተገጣጠጡ ነው። ሴሜንስእንዴት ይልናል ዝም ብለን ሲነጋ ሲመሽ በምናገኘው የሶሻል ሚዲያ ኢንፎርሜሽን እያለቀስ እየተቃጠን እየተደሰት ነው ወይ ደግሞ በቃ ሰዓት እያ እየተናደድ ነው ምንቀጥለው ችብብ ያለ የተያያዙ አንድ ድምፅ የሆነ ማህበረሰብ ሆነ በኢትዮጵያ የተፈጠረውን አደጋ እንመልሳለን ወይ ለሱ መልስ የሚሆን አላቸው አለ። ከተደማመጥ ከተነጋገር አለ ካልተደማመጥስ ካልተነጋገርስ ዛሬ አብረን ካልሆንስ የሚቀጥለው ጠዋት ስፍሳ አልጀዚራ በንትን ልዩ ታጣቂና በንትን ልዩ ታጣቂ እንትን የሚባለው ከተማ ውስጥ በተደረገው እልቂት ህፃናት ይህን ያህል ሞቷል። ከብዙ አመት በፊት በታሪካ ማትታወቀ ኢትዮጵያ ዛሬ በአስራ ምናምን የጦር አበጋዝ ላይ ተከፋፋ እየተገጣጠጡ ነው። ሲኤንኤን ስንዘባ ኢትዮጵያ ውስጥ ያለው እልቂት እየተባለ የሚነገር ዜና ነው ማዳመጥ የምፈልገው ወይስ ይሄ ጦርነት ከመምጣቱ በፊት እናድናታለን ኢትዮጵያን አብረን እንቆማለን ወይ? ጥያቄ የለም ችግር የለም ማለት አይደለም። እንኳን እኛ በችግር ተወልደን በችግር ያደግን አያቶቻችን በጦርነት አባቶቻችን በጦርነት እኛ በሰቆቃና በለቅሶ በጦርነት ልጆቻችን በዚህ መልክ ይቀጥላሉ። በዚህ ቡድን ምክንያት 1930 ቀዳማዊ ወያኔ ብለው ተነስተው ኢትዮጵያን አመሱ። ቀጠሉ 1968 ኢትዮጵያ አይደለም ብለው እንደገና ጫካ ገቡ። ተመልሰው መጡ። 30 ዓመት አስለቅሰው ሄዱ። እንደገና እንመጣለን። ሻቢያ የሚባል አንድ አርዕስት አለ። ይህ ሻቢያ የሚባል አርዕስት እንድትረሱት አልፈልግም። ህወሓት አዲስ አበባ ሲገባ ታንኩን ከፊት መድፉን ከኋላ የመራ አቅጣጫ እያሳየ የመጣው ሻቢያ ማን ነው? አቅፎ አዝኖ የመጣው ሻቢያ ስለገባ ኤርትራ ስራ ስለገባ ኢትዮጵያ ውስጥ የኢትዮጵያ ህዝብ ሆይ ወይም የምታዳምጡ በሙሉ ባድመ የምትባለው የኢትዮጵያ አካል በሻቢያ ስለተወረረች ድረሱ ያለው መለስ ዜናዊ ዘመቻውን ያስተባበረው ህወሓት አመራሮቹ በሙሉ ህወሓት በኢትዮጵያ ህዝብ በሀገርና በድንበር ቀልድ የለም ብሎ ዘመተ። ታውቃላችሁ አይደለም እንዴ? ከሰማንያ ሺህ በላይ ወጣት ኢትዮጵያዊ ረገፈ። ሰማንያ ሺህ ምን ማለት ነው ታውቃላችሁ? ሁለት ትልልቅ ስታዲዮን ሙሉ እናት አልቅሳለች በኢትዮጵያ መሬት። 80,000 ወጣት ረገፈ በዛን ጊዜ። ማን በጫሩ ጦርነት ያን ከፍሎ ድንበር ደግሞ እዚህ ጋር ነው ጠብቆ 23 ዓመት ሰሜን እዚህ የሚባለው እዛ ከም በሌሊት አረዱት ከዱት። ዛሬ የኤርትራ ወታደር ገብቶ ባልም የሚይዝ ማን ነው እየከሰሱ ያሉት? ማን ጫረው? ማን አመጣው? ማን አስፈጀው? ማን ያለቅሳለው? ይህን ቡድን ለውይይትስ የሚቀርብ ነው ህወሓት? ምን እያሰንን ያለ ድንበር
ጠባቂ የሌላት አገር ያደረጓት የኢትዮጵያ መከላከያ ሰራዊት ያፈረሱለት አመጣው በራሳቸው ሚሊሻ ከአራተኛ ክፍል ጄኔራል ከስድስተኛ ክፍል የአየር ኃይል አዛዥ የሆኑ 30 ዓመት እውቀትን እውነትን ህግን አፈረሱ። ባለሙያዎች ተባረሩ ከዩኒቨርሲቲ እስከ ሚሊተሪ። እንደገና ከሰላሳ ዓመት በኋላ የኢትዮጵያን 80% ሰራዊት ሰሜን እዝ ላይ አርደው ገለው ምርኮኛ አርደው መምጣት እንፈልጋለን የቀረን ሂሳብ አለ ብለዋል። ትናንት በእነሱ ቋንቋ በእነሱ የፖለቲካ ቲዮሪ በእነሱ ካድሬዎች የተሞሉ አንዳንድ ሌላ ኢትዮጵያ ጸረ አማራ የሆነ እንቅስቃሴያቸውን ደግፎ አይቶታል። እንደ ሰው አማራ ላይ የደረሰውን ግፍ ትረሱታላችሁ? እስከ ትናንትናው ቤንሻንጉል ድረስ እና ጥያቄን ከሆነ ያስቀምጭን በራሴ ሀሳብ እልም ብዬ ይቻለሁ። በጣም ይቅርታ ጠይቃለሁ። ለማንኛውም እንደ ዜጋ ወይም ከዛች ሀገር አፈር እንደተሰራ ሰው ከዛ ህዝብ አየርም ሙቀትም እያገኘ እንዳደገ ሰው ህወሓት የሚባል ካንሰር በልቶ የሚጨርስ ግን የማይጠግብ የግፎች ሁሉ ግፍ አምራች ጸረ ሰው የክህደት የውሸት ምሳሌ የሆነ ድርጅት እንደገና መጣው ሲል ምን ማድረግ እንዳለባችሁ ውሳኔውን ለእያንዳንዳችሁ እተዋለሁ። አብሬያችሁ ብዙ ዓመት በውጭ ሀገር ስለኖር የኔን ውሳኔ እኔ ወስናለሁ። የምለውም ሆናለሁ አልሆንም እኔ መወስን ይሆናል። እናንተ ግን ኢትዮጵያ የምትባል ሀገር በድህነት አቅፋ በሙቀት በመተሳሰብ ያሳደገችን ሀገር ሲኦል እስክንገባ ድረስ እናፈርሳታለን ሲባል ምላሻችሁ ምንድን ነው? ይሄ ለእናንተ የቀረበ ጥያቄ ነው። ይሄን ማየው ከዚህ በፊት ይሄ ጦርነት እንደተጀመረ የተደረገ ነገር አለ። በአማራ ክልል የደረሰውን ጉዳት ገምግመው ለአማራ ክልል ተፈናቃዮች ብለው ገንዘብ የሚያሰባስቡ ተሰባሰቧል። መከላከያውን መርዳት አለብን ብለው ተሰባሰቧል። በሌላ ምዛት በጣም በርካቶች ድርጅቶች ተሰባስበዋል። ይሄ የሚደገፍ ቀጥሩ ነው። ቀጥሩ ማንም አቋም የለበትም። በቅርቡ ደግሞ እስከ ዛሬ ድረስ እውነት ያሸንፋል የሚል የኢትዮጵያን ዘላለማዊ መፈክር እውነት ያሸንፋል። አዎ እውነትን ከዘመኑ ጋር ግን ማቀራረብ ያስፈልጋል። ፈቃሪች በመጋት ሆነ ስራ ግን እውነቱ ያሸንፍ በዚህ የሚሰት ዓለም ውስጥ እውነትን ብቻ አይዘን አታሸንፍ። ስለዚህ ሎቢስ ቀጥረው የአሜሪካን ኮንግረስና ሴናተር የሚያነጋግር ድርጅት አቋቁመው ጥሩ ስራ የሚሰሯል። ሚቆም ነገር የለም። ይሄ በሙሉ ወደ አንድ ጃንጥላ ገብቶ ሁሉም ሰው ስራ ገና አንድ ድምፅ አንድ አገራዊ ጉዳይ ብቻ ነው። ዛሬ አንድ ምሳሌ ልናገር። ከኢትዮ ኤርትራ ጦርነት በኋላ ህወሓት ችግር ውስጥ ገባ። እነ ጻድቃን ገብረትንሳኤ እነ ተወልደ እነ ሰዬ ዋና ዋና የሚባሉ ተባረሩ። አቶ መለስ ዜናዊ የያዙትን አዲስ ህወሓት ይዘው ቀጠሉ። እነዛን ግን በቁም በቴሌቪዥንም በፍርድ ቤትም በምንም አዋረዷቸው። ህወሓት ሲነካ ግን ከቦስተን እስከ ግንባር ድረስ ተባበሩ። አንድ ላይ ቆሞ ኢትዮጵያን የማፍረስ ጉዳይ ላይ ግን አብረው ቆሙ። አልተምናኔ በኛ ልዩነታችን የኢትዮጵያ ሲፈርስ ከአንተ ጋር አልቆመም ምለት የምትለው እነሱ ከማጋ ግንባር መፍጠር እንዳለባቸው አሳየ። አንተስ አንቺስ ምንድን ነው የኛ ድርሻ? አዎ በያሟችሁ በየልቦናችሁ የሚመላልስ ጥያቄ አዎ የእንትና ጉዳይ የእንትን ጉዳይ የዛ ጉዳይ አዎ የእስረኛ ጉዳይ የአዲስ አበባ ጉዳይ የአንድ ፓርቲ የበላይነት ጉዳይ አዎ ብዙ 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 መቶ ጥያቄዎች አሉ መንግስትን የምጠይቀው። ዛሬ ግን ይህችን ሀገር እንደ ሀገር እንዳትቀጥል መርዟን የቀመመው የክፋት ዶክተር የምቀኝነት ዋናው ግንዱ ማንሱ የውሸት ፋብሪካ የክህደት
መጠሪያ የፈጠረው መጣው ሲል ግን ምን ላይ ነው የምንነጋገረው? ስለዚህ ይህን የምትከታተሉ በመላው ዓለም ያላችሁ ኢትዮጵያውያን ምሁራን፣ ታዋቂ ሰዎች፣ ሙያ ያላችሁ የሌላችሁ፣ የእምነት ሰው ዜጎች በአጠቃላይ በምትችሉት ሁሉ አንድ ድምፅ ለመሆን የእኛንና የእነሱን የህወሓትን የሞራል ልዕልና ልዩነት ተመልከቱት። ዛሬም ትግራይ ውስጥ በሰራዊት ሴቶች ቢደፈሩ፣ በኤርትራ አታጠር ተገደል ቢሉ፣ ህገወጥ የሆነ ነገር በሙሉ ህገወጥ ነው። ለኛ ማንም ያርገው ምንም ያርገ ወንጀል የሰሩ ነፈር ቢቀሩ ዘላለማዊ ጥያቄያችን ነው። ኢትዮጵያ ነች ህወሓት አንድ ሺህ ምንም ማቁ እናት፣ ህፃን፣ ሽማግሌ፣ አሮጊት ነፍሰቶ አርደው በኢትዮጵያ ታሪክ ሆኖ ማያቅ ሰው አርደው ሲሄዱ ከወር ደጋፊዎች ይሄ እንኳን ልክ አይደለም የሚል ሰው እንዴት ይጠፋል? ይህን አይነት የሞራል ልዩነት አለ። እንኳን እነሱ እኛም ተጠያቂ ነን። አንድ ሺህ ምንም የማያውቁ የማይካድራ ሰዎች ኢትዮጵያውያን አማራዎች ታረዱ። እንደረሳናቸው ታውቃላችሁ። ረስቶም በየሶሻል ሚዲያ ምን ላይ እንደምንከራከር ታያላችሁ። ኃላፊነት የዶክተር አብይ ነው አትበሉ። ኃላፊነቱ የኔ ያንተ የምንሰማው የምናነበው ሽር የምናረገው የምንከታተለው በሙሉ ከኃላፊነት ጋር ካልሆነ ለጠላቶች ውሸትን ይዘው ባላ ላይ ከበጋ ላይ ሲገቡ ምን ትጠብቃላለ? እውነትን ይዘው ዚህ አዋጣ መኖር ወይም አለመኖር ኢትዮጵያ መቀጠል ወይ መቀጠል ለናት በዚህ የድንቁርና የድንቁርና ጸረሰው ካንሰ በሆነ ድርጅት እንደገና ለመገዛት ለመዋማ ሱሪ ለማማ ለማረቅ ለመቆላሰስ ዝግጁ ናቸው። ምን መጫ ግልጽ ይህም ለአለማት እንደ ዜጋ እንወስናለን። ሁላችሁ በምትችሉት በሚነገሩት አሁን አንኳችሁ በተለያየ የተደራጁ ኃይሎች ተሰባስበዋል። ይቀርባሉ ወይ ቅርታ የሀገራችን ድምፅና አለኝታ ጉልበት ነው። ሌላው እያንዳንዳችን በግል እንወስነዋለን። የሚቀጥለው እናንተም በግል ወስኑ። በአይኮን ብታረጉልን በምን ብታረጉልን ይሄ ውሸታም ሰውዬ አሰር ውሸቶ ምን አረኩት ምናምን አይደለም። በየቀኑ አገሬን መታደጋት የምችለው እንዴት ነው እንዴት ነው? ፍልስጤሞች አገር የላቸው ግን አገር እንዲኖራቸው እስከዚህ ደቂቃ ድረስ ይሞታሉ፣ ይወርቃሉ፣ ይነሳሉ። በዚህ ምክንያት በዚህ ራሱ የዋሸ ነው ውሸታም። ፍልስጤኖች የራሳቸው ሀገር ነው የተወሰደባቸው። ውሸታ ከኛ ጋር በአፍሪካ ዋንጫ ትወዳደር ነበር፣ ኦሎምፒክ ትሳተፍ ነበር፣ መንግስት ነበራት፣ መናፈሻ ነበራቸው፣ ውሃ መዋኛ ነበራቸው፣ ሁሉ ነበረ፣ ሁሉ ነበራቸው። የለም ሶሪያ፣ እኔ ኢትዮጵያ በሄድኩበት ጊዜ የሶሪያ እናትና ልጆች መኪና ድረስ መጥተው ሲለምኑ አየሁ። ያለት የተሰማኝ ስሜት እግዚአብሔር ነው የሚያውቀው። ይሄ ነው የሚቀጥለው። አዎ ከ2013-2021 በፊት ኢትዮጵያ የምትባል እንዴት አይነት ሀገር ነበረች? አሁን ግን ጠላቶችና የውጭ መንግስታት እንዲያርገው አፍርሰብን እያን በለካቶ ቤቱ ናባ ወይ ስንቁም ጨርሻል። እነዚህ ሁሉ ያሉ ናቸው። ግን ከዚህ ሁሉ በላይ ከዚህ ሁሉ አሁን ከምትላቸው ዝርዝሮች በላይ ግን ይህን ፕሮግራም የሚከታተል እድል ያገኘ ላላገኘውም ይህንን ሀሳብ እንዲሰጥ ነው ዋናው። ምንድን ነው ልክ ቁጭ ብለን ስናስብ እንደ ሰው ምን ለማድረግ ያለብን የሚለውን ጥያቄ ሁሉም ሰው እንዲጠይቅ ማድረግ ነው የመጀመሪያ። ምንድን ነው ለሀገሬ ላደርግ የምችለው? በቅርቡ ኦሎምፒክ ተጠናቋል። ኦሎምፒክ ሲካሄድ አብዛኛው ሁላችን ማለት ይቻላል ደስ ብለን ስንመለከት ነበር። እንደዚህ ሆነ። የሚሮጡት ግን በጣም ጥቂቶች ናቸው። አሁን ግን ኦሎምፒክ ተመልካችና ሯጭ ነን፣ ሁላችንም ሯጮች ነን። ምን ልታደርጉ አስባችኋል? አሁንም ይህን የኢትዮጵያን ጉዳይ እንዲህ አድርጎ ወደ ሌላ አቅጣጫ የሌላ ሰው ጉዳይ አድርጎ መስጠት
እኔ ምንድን ነው የማደርገው የሚለው ጥያቄ ዜጎች እንዲጠይቁ ነው። ትልቁ ነገር ይሄ ነው። የምታደርገውን ካወቅ የት መሄድ እንዳለብህ አቅጣጫ እናሳያለን። የኛ ኃላፊነት ይሄ ነው። ግን ዝግጁ ነን ወይ? ይህን ስም ማለት ይሄ ነው። በእስልምናም በክርስትናም ጾም አለ። እሺ፣ ጾም ሲመጣ ተዘጋጅተን ነው አይደለም የምንጾመው? ቄስ ደግሞ ሆነ አሁን ጠቅላላ ለተወሰነ ሰዓት ያለ ምግብና ያለ ውሃ መቀመጥ አለ። በጾም ጊዜ የምንጸየፋቸውና የምንርቃቸው መጥፎ ነገሮች አሉ። ይህ ሁሉ የምናደርገው በመንፈስ ከአምላካችን ጋር ለመገናኘት ነው። እንደዚህ ጋር ለማሰብ ማድረግ አለብን። መጽፈው ምንድን ነው? ዛሬ ሼር ማድረገው ምንድን ነው? ከሰዎች ጋር የምመካከለው ምንድን ነው? እቁብ አለ፣ እድር አለ፣ ምን አለ፣ የጓደኞች ማህበር አለ፣ የሰፈር ልጆች። በዚህ ሁሉ ውስጥ እንደ ዜጋ ምንድን ነው የምናደርገው? የማንም ጉዳይ አይደለም። ዶክተር አብይ የሚመራት ሀገር መቼ አውቃለሁ? ግን የዶክተር አብይ ብቻ ጉዳይ አይደለም፣ የኔም ነው። አያቶቼ ወንድሞቼ መከራን ሞትንም የከፈሉባት ኢትዮጵያ። ማንንም ኢሜጅ ለማሳመር የመንግስትን መልካም ገጽታ ለመገንባት ምንም ይመስላ አውጡት፣ ከውስጣቸው አውጡት። ዛሬ የምናደርገው ውሸታም ውሸታም ከዚህ ይብቃ። መቀጠል የሚፈልግ እዛ የኔ ፔጅም አለ፣ ሙሉ ሌላ ቦታም ታገኛላችሁ፣ ዩቱብም ይኖራል። ትንሽ በሱ ኮመንት መስጠት የፈለኩት ምንድን ነው፣ አሁን ይሄ ታማኝ ለማኝ የሚባል ሰውዬ እኔ በህይወቴ አይቼም አላቅ፣ በሀበሻ ወይ በኢትዮጵያ በአጠቃላይ ኤኒዌይ አለ። ሌላ ቦታ አሉ፣ ለሰው የሚያምኑ የሚሰግዱ አሉ፣ ይታያል። ግን እኔ እንደዚህ በህይወቴ እንደዚህ አበሻ አንድ ሰው መሬት ወድቆ ጫማው ሲስም ያየሁት ይሄ ታማኝ ለማኝ ነው። ለአብይ አህመድ ምን ተገኘ? አሁን ምን ተገኘ? ይህን ሁሉ ያለው በህወሀት ህወሀት ፐርፌክት ባትሆንም ይህን ሁሉ የተናገረው ይህ ውሸታም ሰውዬ እኛም እኮን አዳምጠው ነበር በፊት ሚጥር የሚባጭር የነበረ የሚያርጉ የነበሩ እነዚህ ኢሳት ናቸው እና ታማኝ ናቸው። ብዙ ስራ ያሰሩ በቅንጅት ጊዜ በፊት ሁሌ ችግር የሚፈጥሩ የነበሩ እነሱ ናቸው። ኢሞ አትደውልልኝ፣ አትደውሉ። የሚሰሩ የነበረ ክፋት የሚሰሩ የሚያስቡ የነበረ ቀንና ሌሊትና ማታና ለወያነ ለህወሀት ለመውደቅ የሰሩ እነዚህ ናቸው። አንዱ ከእነዚህ የሰሩ ብዙዎች አሉ። አንዱ ታማኝ ነው። በመለስ ሁሌ የሚቀልደው ለመለስ ለሰውን እንዲጠላው ያደረገው እነዚህ ራሲስቶች፣ እነዚህ ዘረኞች እነ ታማኝ አይደለም? አሁን የአማራ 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 የሚል የትግራይ ሰው ሲሞት እያንጨበጨበ ነበር አይደለም? ምን ሆኖ ነው? እነ ጀማል በሽር 1 ሚሊዮን ሰው ቢሞት ምን ችግር የለም ሞተ ምናምን የቀረ ሰው አለ ያለው እነሱ አይደለም? እነዚህ ውሸታሞች እማ አላህ የማይፈሩ ፈጣሪ የማይፈሩ ሁላቸው ለማን ነው አብይ አህመድ ተመጥቶ መከላከያ እንደግፋለን ብሎ እንደዚህ ልባቸው እንደዚህ አድርጎ የደግፉ ለትግራይ ህዝብ ለመጨረሽ ብቻ ነው? ብቻ ለትግራይ ህዝብ ጦርነቱ እዛ የሚቆይ መሰላችሁ እናንተ? ሌላ ቦታ የማይሄድ መስላችሁ? ቀርና አፍሪካ ሆን በሙሉ እንዳለ እንትን እየሆነ ነው፣ የተገላበጠ ነው። ቤት ጎረቤትህ ቤት ሲቃጠል አንተም እንደማይመጣ ይመስልሃል? ምክንያቱ እሳት ሲቃጠል ለሁሉ ሰው ፊትና ሲመጣ ለሁሉ ሰው ይዞ ነው የሚሄድ። መጥፎ ሲመጣ ለአንዱ ለይቶ እንደዚህ አይወስድም። እናንተ ትናንት እየደገፋችሁ የነበራችሁ እናንተ ነው ውሸት መጥፎ እየሰራችሁ። ደግሞ መጥፎ እየሰራ ውሸታም እንደሆንክ ደግሞ የሐረር ልጅ እንትን ወደኋላ የሐረር ልጅ እንትን ያደረግልህ ስማው፣ እኔ እንደዛ ነገር አልመጣብህ ትፈልግም ታማ ይሉ የሰውን አቴንሽን ለመብላት ለማታለል አታታል። በቃ ውሸት የምታወራ ምንም ችግር የለብኝም። ወያኔ ለመታገል በየቀኑ እኔም አንተም ዋስተናል በስበት ዜና ምናምን እየተቀባበልን ማለት ነው። ደር ይህንን አውረው ይህን ወጭ ሰባብረን ተነጋግረን አብረን ማለት ነው ስንዋሽ ነበረ። በሱ ተሳክቶልናል። ሰማኸው ጓደኛ ምን ይልሃል? ስንዋሽ ነበረ
ይሄን በላንተ ይሄን በላንተ ይሄን አድርግ ይሄን አድርግ እንደዚህ አድርገን ብለን ዋሽተን ነበር። ለታማኝ ይሄ የሐረሩ እንትኑ ሚዲያ ለታማኝ እየተናገረ ነው። ስለዚህ በራሳችሁ የቆፈራችሁ ጉድጓድ ለትግራይ ህዝብ ሊገባበት የፈለጋችሁ ምን ችግር አለው? የአማራ ህዝብ 30 ምናምን ሚሊዮን ነው። አንድ 5 ሚሊዮን ሄዶ ለ5 ሚሊዮን ቢያጠፋ ያላችሁ የምትናገሩ ሰዎች እኮ ናችሁ። ፈጣሪስ የት ስለሄደ ነው እናንተ እንደሱ አድርጋችሁ የሚሳካላችሁ መስላችሁ? የት ስለሄደ ነው? ከእናንተ በላይ ከሁላችን በላይ ሆኖ የሚያይ የሚሰማ የውስጣችን የሚያይ ይሄ የካዳሞች ስራ የሚያቅ ፈጣሪ አለ አይደለም? እና አሁን ምንድነው ይሄ የሚያ እንደዚህ የተነጫነጭ ያለህ? ህወሓት መጥቶ እንዳለ እንዳይገዛህ እንደገና? ህወሓትማ አይገዛችሁም። ግዙን ብትሉት አይገዛችሁም። አሁንማ ብትለምኑት አያረግም። አሁን ደግሞ ህወሓት ሳይሆን ቲዲኤፍ የሚባል ነው የመጣ። ልንገርህ ደግሞ የአንተ አያቶች የመጡ ትግራይ ላይ ህዝብ ሲጨርሱ ልጅ ሲገድሉ ይህን ሁሉ ታሪክ አዛባጅ እናንተ ውሸታሞች ስለሆናችሁ እንጂ እኛ አይደለም መጥተን የተታገልን። እናንተ መጣችሁ ዘላለም እየተታገላችሁ ነው። ጦርነት የምታነሱ እናንተ ናችሁ። ሰው የምትዘርፉ መሬቱ የምትዘርፉ እናንተ ናችሁ። ስፔሻሊ ደግሞ እንደናንተ አማራ ኤሊቶች፣ አማራ አስተሳሰብ፣ አማራ ዘረኝነት፣ አማራ እኛ መግዛት አለብን ከድሮ ጀምረን አንድ ባንዲራ አንድ ሃይማኖት ልሙጣኖች። አሁን እኮ ለፖለቲካ ይህ የባንዲራው ራሱ ቀየራችሁ። ማናቅ መስላችሁ? ይህ የኮከቡ አንፈልግም የኢህአዴግ የወያነ ስለሆነ አንፈልግም ብላችሁ ስትጥሉት ነበረ። አሁን ግን ዓለም ስለማይቀበላችሁ በሌላ ባንዲራ የእሱ ባንዲራ የትም ቦታ እሱ ይዛችሁ እየወጣችሁ ነው። ወይ እናንተ ውሸታሞች! እናንተ እኮ ሰው አይደላችሁ፣ ወላሂ ሰው አይደላችሁ። ምን አለበት ተስማምቶ እንደ በፊት እንደነበረ ቢኖር? ምን አለበት ተከባብራችሁ በመደራደር በተለያየ መንገድ ሰው ብትተውት? ኢትዮጵያ እኮ እናንተ ነው የበተናችሁ እንጂ እኛ አይደለንም። ትግራይ ህዝብ አይደለም፣ ህወሓትም አይደለም። ራሳችሁ የምትበትኑ እናንተ ናችሁ። ህወሓት ለኢትዮጵያ ልትኖር ብሎ ያላደረገው ነገር የለም። ህወሓት እንዲሁም ትግራይ ረስቶ ወደ እናንተ መጥቶ ለእናንተ እያለማ ነበር፣ ለእናንተ እያስተማረ፣ ለእናንተ ሆቴል ሲሰራ፣ ለእናንተ ሆስፒታል ሲሰራ፣ ለእናንተ መንገድ ሲሰራ፣ ለእናንተ ያላደረገው ነገር የለም። የሁሉ ጠላት ይዞ የእናንተ ዘረኝነት ይዞ የሁሉ ያደረገ እናንተ አታመሰግኑም። አሁን ኢትዮጵያ ምን ሆናለች? አሁን በኢኮኖሚ በእነሱ ጊዜ የት ደርሳ ነበር? በፊት ተነጋግረናል ብዙ ጊዜ። አንድ ቡድን የምትለው ካንሰር የምትለው አንተ ነህ። ካንሰር አንተ እንደናንተ ነው። ካንሰሮች ከነ ህወሓት የነበሩ እኮ ስልጣን ላይ ያሉ፣ ለምንድን ነው ለእነሱ ካንሰር የማትለው? አንተ ውሸታም፣ ታማኝ፣ ለማኝ፣ በጎፋንድም የምትለምን ለምትን ብዙ ነገር የምታረግ አንተ ውሸታም። ይቅርታ፣ ሌላ ሰው እንትን ላርግ። አንቺ ብሎክ አድርጌያለሁ፣ ለአንተ ብሎክ አድርጌያለሁ። ኤኒዌይ በኋላ ከፍተዋለሁ። ያላደረጋችሁ ነገር አለ እናንተ? በውስጥ እንደ እስስት ስትሰሩ ቆይታችሁ አሁን ኢትዮጵያ ፈረሰች። ኢትዮጵያ እነሱ አያቶች የመጡ በፊት እንትን ያደረጉት መቼ? የእኛ አያቶችማ ሁሌ ሲከላከሉ ነው። ለሀገራቸው ይከላከላሉ። ምን ትፈልጋለህ? ለሀገራቸው አይከላከሉም? እነሱ ጀግኖች እኮ ናቸው። አንተ ብትፈልግ ለምን አትወጣም? ትግል አትገባም? ሀቅ ቢኖርህ ትታገል ነበር። ውጣ፣ ታገል። አሜሪካ ቁጭ ብለህ የሌላ ሰው ልጅ እያስገደልክ ነው። ማይካድራ የምትለው ደግሞ ውሸታም፣ ሁሉ ሀቅ ታውቀዋል። ሁሉ ሰው እንዴት እንደሆነ እኮ ታወቀ። አንዴ ማንትን ልክፈተው። ይቅርታ
ስለዚህ የኛ አያቶችማ ያደረጉት ምንድነው? ሐቅ ለሐቃቸው ለመሬታቸው የተታገሉ ናቸው ነው የነበሩት። በዚህ ስለ እንትን አደረኩት ነው። ቆይ እስኪ አልተከፈተም አሁንም። ቅርታ እንግዲህ በኋላ ከፍትልሻለሁ ወይ ከፍትልሃለሁ። የእኛ አባቶችማ እናንተ መጥታችሁ ወረራ ስታሩግብን የተከላከሉ ለመሬታቸው ለህዝባቸው ሁሌ ችግር የምትፈጥሩ እናንተ ናችሁ። የእኛ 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 እያላችሁ የምትሄዱ የምትስፋፉ አሁን እኮ ኢትዮጵያ መጨረሻ የሆነች ራሱ በኢህአዴግ በህወሓት አንድ ሀገር ሊያደርጉ ሞከሩና እንጂ አንድ ሀገር እኮ ኢትዮጵያ ህዝብ የምትለው ህዝብ አሁንን አናቅም። ህዝቦች ነን። የተለያየ ህዝብ ነው። አፋር ህዝብ፣ ኦሮሞ ህዝብ፣ ትግራይ ህዝብ፣ ስልጤ፣ ጉራጌ፣ አማራም የለም ተባለ። ቋንቋ ብቻ ነው እንደምታውቀው። እንዲሁም መለስ ለእናንተ አክብሮ ክልል ሰጣችሁ። በሌላ ሰው ወስዶ የሌላ ሰው መሬት ወስዶ ለእናንተ ክልል ሰጣችሁ። አሁን ግን ባለቤቶች ክልሉም ያዙት። ስለዚህ እናንተን ሁሉ ስራ እየሰራችሁ ክፋት እየሰራችሁ የነበራችሁ ኢትዮጵያ ልትወድም ያደረጋችሁ እናንተ አይደለም ወይ? ጥያቄ ለእናንተ ነው። እናንተ አይደለም ወይ? አሁን ደግሞ ቲዲኤፍ ለማለት ስለ አስቸገረ እነዚህ ኃይል የሚባሉ እነዚህ ኃይል ቲዲኤፍ ይባላሉ፣ ትግራይ ዲፌንስ ፎርስ ይባላሉ። እናስታወቀ ታማኝ ለማኝ አንተ ክፉ፣ አንተ እኮ በጣም ክፉ ሰው ነህ። የተረገመ ትግራይ ሴቶች ተደፍሮ ምናምን ልትረዳ ብለህ ጎፋንድሚ ከፍተህ የተናገርከ የነበረ በፊት ውሸታም። የትግራይ ልጅ ሲገደል ችግር የለም። የትግራይ ሴት ስትደፈር ችግር የለም። የትግራይ አባትና እናት አያቶች ሲሞቱ ችግር የለም። የእናንተ ሲነካ ግን ሁሉ ዋይ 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 ትላላችሁ። ለምን? ሁሉ ሰው አንድ አይደለም? አብይ አህመድ አሁን ውሸታም አልከው? ያ እግሩ ሂደህ ስትስመው ያ እንደ ጌታ ጌታ ለጌታ እኮ ነው የሚሰግደው። እኛ ለጌታ ብቻ ነው የምንሰግደው። ወርዶ መሬት የሚሰግድ እኮ ለጌታ ነው እንጂ ለሰይጣን ለአብይ አህመድ ውሸታም፣ ይህ ጴንጤ፣ ይህ ጠንቋይ ጠንቋይ ወደ ጠንቋይ ሴት ሂዶ እንትን ጸሎት ሲጠይቅ፣ እንዲሁም የኢትዮጵያ ሙስሊሞች አብይ አህመድ ሙስሊም ነው ብላችሁ በውስጡ አስቀምጦ ሃይማኖት ብላችሁ የምትከራከሩ የጴንጤ ሃይማኖት እያስፋፋ እያለ እናንተ ምንም ዋጋ ያላችሁ እነ ጀማል እነ ጀማል በሽር ውሸታሞች ስልጣን የምታገኙ መስላችሁ። በጣም ደግሞ ጀማል በሽር ደግሞ ዋሽተው ሲተረጉም ለሌላ ሰው ሲዋሽ ምን አስፈለገ መዋሸት? ለምን ትክክል አትናገርም? ለምን ትክክል አትናገርም? አንተ ውሸታም የትግራይ ህዝብ፣ አንተ ለኛ ወንጀለኛ ነህ። እነ ታማኝ እነ ጀማል በሽር ትላልቆች ወንጀለኞች ናቸው። በህይወት ሰው ይገደል ብሎ የሚፈርዱ ንጹሃን ሰዎች በወታደርነት ቢሆን እኛ ያገባን፣ ወታደር ለወታደር ይገናኙ። ግን በሲቪል ህዝብ እናንተ እኮ በሲቪል ህዝብ የትግራይ ህዝብ ሊሞት በረሃብ በድሮን በጥይት በመደፈር በመቁረጥ አገሩ በማውደም ያላደረጋችሁ ነገር የለም። ትግራይ ያልተደረገ ነገር የለም። ትንሽም እኮ እናንተ ኢትዮጵያ ህዝብ እኮ ወጥቶ እነዚህ ወንድማሞች የኛ ወንድማሞች እኮ አላላችሁም። አሁን የየራሳችሁ ሲመጣ በየቤታችሁ ሲገባ ነው የተንጫጫችሁ ያላችሁ። ተንጫጩ። እኛማ 9 ወር አልቅሰን እንኳን እንባ ደም አልቅሰናል። በዛ ሰዓት እናንተ ዊስኪ የጠጣችሁ የተራራችሁ ወያነ ወድቃለች ምናምን ብላችሁ ነበራችሁ። በዛ ሰዓት እኛ ደም ስናለቅስ እናንተ ሴሌብሬት እያደረገ ነበር። ታማኝ ለማኝ ውሸታም
መለስ ለመግደል ያደረሳችሁ እናንተ ናችሁ። እንደዚህ ካንሰር እንደዚህ ህወሓት እንደዚህ ህወሓት እኮ ሰዎች ናቸው። አንድ የፖለቲካ ቡድን በቃ እንደዚህ አድርጋችሁ ሰይጣን እኮ እንደሱ አይነገርበትም። ሰይጣን አይነገርበትም እንደሱ። ግን ውሸታሞች እንደሆናችሁ ደግሞ በተግባር እየታየ ነው። ዘር ትግራዋይ ለምን ይገዛናል ብላችሁ ከመጀመሪያ መለስ ሲመጣ ለምን ትግራዋይ ትግሬ ቅማላም ይገዛናል ብላችሁ ስትናገሩ አረሳም። እኔ አረሳም። ገና አዲስ መጥተው ደግሞ ሻዕቢያ የምትለው አንተ ውሸታም፣ ሻዕቢያ አሁን ስላስገባችሁ እናንተ ኤርትራ ወታደር ስላስገባችሁ በላዑላውነት የሀገር ኢትዮጵያ ብትሉ ሻዕቢያ አምጥታችሁ እርዳታ ትጠይቃላችሁ? ሶማሊያ አምጥታችሁ እርዳታ ትጠይቃላችሁ? ለምን የኢትዮጵያ ሚሊታሪ በትግራዋይ እጅ በትግራዋይ ደም የተሰራ ነበር። ምክንያቱ እነሱ ለሀገራቸው ብለው ለኢትዮጵያ ብለው ህይወታቸው የሚሰጡ ናቸው። አንተ እዛ አሜሪካ ሆነ እንትን የምታደርገው እነሱ 17,000 የሚሊታር ወታደር አሁን አብይ አህመድ ሊገድላቸው የተዘጋጀ ነው፣ ትግራዋይ ስለሆኑ ብቻ። እናንተ ኢትዮጵያ ኢትዮጵያ የምትሉ ኢትዮጵያ ለእናንተ ማን ነው? አማራ ብቻ ነው ኢትዮጵያ? ለእኛማ በጣም አሪፍ ነው ያደረጋችሁ። ምክንያቱ እኛ ከእናንተ ጋር እንዴት ብለን ኑረን አሁንስ እንዴት ብለን እንኖራለን ነው ያስበላችሁን። ለምን ከእናንተ ጋር እንዴት ብሎ ይኖራል? ከእናንተ ጋር እናንተ ጋር አውሬ እንደዚህ አውሬ ለሰው የምትገድሉ የምትጨፈጭፉ እናንተ እንጂ እኛ የትግራይ ህዝብና አይደለም። ቲዲኤፍ ደግሞ የሁሉ የትግራይ ህዝብ ተዋጥቶ የሚሰራ የሚከላከሉ የመከላከያ ወታደር ነው። ወደህ ጠልተህ በኢትዮጵያ ብቻ ሳይሆን በአፍሪካ ኃይለኛ የሆነ ኃይል ነው። አሁን ወደህ ጠልተህ ታማኝ ለማኝ ኢትዮጵያ እኮ የላትም። አሁን የሚከላከልባት ወታደር የለ። የእነዚህ ገበሬ አምጥተህ አንድ ሳምንት የፖሊስ ልብስ አልብሰህ የምትወስዳቸው ውትድርና እንደዚህ ነው የሚመስላቸው? አንተ ተምረህ ነው የምትባል? የእናንተ ምሁራን አታውቁም? ወታደር እኮ ተሞክሮ መኖር አለበት። እንኳን ለውትድርና ለሌላ ላይፍ ራሱ ተሞክሮ ያስፈልጋል። እንኳን ውትድርና ተው፣ ጥይት ይዘህ ጥይት ራሱ ካላሽኑ ምናምን ይዞ እኮ የራሱ እሳት አለው። እሳቱ ችለው፣ ድምፁ ችለው፣ ረሃቡ ችለው። እናንተ በፊት እኮ መለስ ለእናንተ ከወንበር ውረድልን ከስልጣን ወንበር ስትሉት እኮ ምንድን ነው ያለው? ይሄ የከፈቴሪያ ወንበር አይደለም፣ ይሄ በትግል በደም ያመጣ ነው ወንበር ነው። ስለዚህ ውጡ፣ ጫካ ውጡና በትግል አምጡት አላችሁ። እናንተ እኮ ንቀታችሁ የንቀት ሰው ገና ሳይጀምር ስራቸው ሳይጀምሩ እኮ ነው። ህወሓት እኮ ስራቸው ሳይጀምሩ ነው እናንተ የተቃወማችሁ። እኔ አስታውሳለሁ በደም ፖለቲከኛ ባልሆንም በጣም ተናድጃለሁ በዛ ሰዓት። ለምን ትግራዋይ አይገዛንም ብለው ለምንድን ነው የሚናደዱ እነዚህ ሰዎች እያልኩ ነበር። ምክንያቱም ሰው እድል መስጠትና ጥሩ ስራ ከሆነ ጥሩ፣ መጥፎ ስራ ከሆነ ደግሞ መጥፎ ስራ ብለው እንትን ይደረ። እናንተ ግን ከደይ ዋን ጀምራችሁ እንዴት ብለን ይህን መንግስት መጥፋት አለብን ብላችሁ የሰራችሁ ናቸው። ስለዚህ አይገርምም። ገና ጥሩ አስተሳሰብ አልነበራችሁ። እስኪ ለእነዚህ ሰዎች እንደ ወንድማሞች አይተን እንዲሁም ለእናት እኮ አህድግ እኮ ህወሓት አማራ ነው ያቀፈ። ለትግራይ ህዝብ ጀርባ ሰጥቶ ለስንት ታጋይ በትግል የነበሩ ሰዎች ለእነሱ ትተው ለእናንተ እኮ ነው ያስገቧቸው። ለአማራ እኮ ያስገቡት፣ ለአማራ ሀብታም አደረጉ። ለአማራ ለሌላ ለኦሮሞ ለሌላ እንጂ ለትግራዋይ እኮ ምንም የተጠቀመው ነገር የለም። እናንተ ግን ባጀቱ በሙሉ ወደ ትግራይ እየሄደ ነው እያልክ ነበር። ሄሎ ሄሎ፣ ሰዓት ሄሎ ሄሎ፣ ሰላም ነሽ? ሰላም ነኝ። ደህና ነሽ? ደህና ነኝ፣ እግዚአብሔር ይመስገን። ስላየሁሽ እኮ ነው። እሺ እሺ፣ ተናገሪ። አንድ ልቀበል፣ ችግር የለም። እሺ፣ ቆይማ ቀስ አድርጊ ድምፁ ቀንሽ፣ ድምፁ አሁን ተናገሪ። ሀሎ
አይ ድምጽ ያንቺ ቀሳ ብልዩት ድምጽ ነው አይደለም? አሁን ጥሩ ነው፣ አሁን ጥሩ ነው። ለነዚህ ለማኝ ዛር እስትላለ ያ ስለሰማሁት ነው የገባሁት ዛሬ። እሺ ከመጀመሪያ አንስቼ ነው የምናገራቸው ለነዚህ ድንጋይ ጭንቅላት። ያ ምክንያቱም ሳረን ሲገድሉ የማይረባ እዚህ የጎንደር የመለክሴ ልጅ በተልእኮ ሳረን ሲገድሉ ጻድቃን አለ። ሳረን ቢገድሉ ጌታቸው አለ። አሁንም አልቃቸው አለ። አሁንም ምን ታረጋላችሁ? አሁንም ለፒዲኤፍ ነጭ ምንጣፍ አንጥፋችሁ እንደ ድሮ ሰላማችን ይመለስልን እያላችሁ ዝም ብላችሁ መቀበል ነው የሚያምርላችሁ እንጂ አሁን እዚህ ሆነ ብትንጫጫ አሜሪካ ሆነ ብትንጫጫ አንተ ለማኝ ውሸታም ሰጋዲ በአብይ እግር ስር ስትሰግድ የነበርክ አንተ ውሸታም ብስብስ አንተ ብስብስ አሁንም አለቀልህ። የለማ ኢትዮጵያ የሚባል አማራ የሚባል የለም። ላሊበላም ራሱ የአገው ነው የአገው ታሪክ ነው። ታሪክ የለላት ኢትዮጵያ እንዴት ትሆናለች ያላችሁ አጼ ምኒልክ ኤርትራ ሲገነጥል በድሮ አክሱም የለላት ኢትዮጵያ ታሪክ የለላት ኢትዮጵያ ማለት ናት እንዴት ትሆናለህ ብሎ ታሪካችን ለመውረር ከድሮ የጠንሰሳችሁ ጥንስስ አሁንም አልቃቸዋል አለቀላችሁ በቃ ተፈጸመ። አሁን ብትናገር ብትለምን ብትንጫጫ ምንም ምታመጡት ነገር የለም አልቋል በቃ ባለቀ ነገር ምንም አትናገሩ። ዝም ብላችሁ ለሌላ ለሰላም እንኳን ብትሰሩ ለሌላ ብትሰሩ ይሻላችኋል ነበር ያምራችኋል ነበር። እናንተ ተምራችሁ ተብራችሁ ነው ከእናንተ ትምህርት እግዚአብሔር ያውጣው እስኪ ከእናንተ ጭንቅላት እግዚአብሔር ያውጣ። ስትሄዱ በቱታ በቃ እንደዚህ ዘራስ እያላችሁ ትሄዳላችሁ። ስትማረኩ ደግሞ የትግራይ ልጅ እግር ትሰግዳላችሁ። እናንተ አንተ ብስብስ አንተ ሐሞት አልባ እናንተ ጭንቅላት የእናንተ ጭንቅላት ግን ከምንድን ነው የተሰራ? ከድንጋይ ነው ወይስ ከአፈር ብቻ ነው የሰራችሁ? እግዚአብሔር አምላክ ለእናንተ ሲሰራ እኮ ወይም እሳት ወይም የሆነ ነገር ረስታችኋል ማለት እኮ ነው በጭንቅላታችሁ ውስጥ ማለት ነው ሲሰራ እግዚአብሔር። እውነት እግዚአብሔር አይረሳም። ኖ እግዚአብሔር ምንም ስህተት የለውም። የእነሱ ልንገርሽ፣ ኖ እኔ አልቀበለውም፣ ይሄ አልቀበለውም። በፈጣሪማ አትምጥብኝ፣ አልቀበለው። ፈጣሪ ሙሉ ነው። እነሱ ስሚ፣ የሰይጣን መንገድ ይዘው እንጂ ፈጣሪማ ሙሉ አድርጎ ጥሩ ስሩ ብለው ጭንቅላት ለሁሉ ሰጥተው ከእንስስ ይገባኛል። ለምን ኃጢአት ያስገቡናል? እነዚህ ኃጢአት አንገባም። በፈጣሪማ የለም። ፈጣሪ አይሳሳትም፣ አይረሳም። ለሁሉ ሰው እኩል አድርጎ ፈጠረ። የሚገርምሽ ሁሉ ሰው ጭንቅላት አለው። ሲፈጠር አንድ ነው፣ ሲሞት አንድ ነው፣ ሲረበው አንድ ነው፣ ሲሞት አንድ ነው፣ ጉድጓድ ሲገባ አንድ ነው። አላህማ ለሁሉ ሰው እንዴት ፌር አድርጎ እንደፈጠረ መሰለኝ። በራሴ አቋም ነው ያልኩት። ያ ይገባኛል። እንደውም ሲሰማ ግን ቆይ እንደዚህ ሲሰማ ግን ለኔ በፈጣሪ እንደዚህ ሲሆን በጣም ያመኛል። ግን እነሱ የሰይጣን እግር ተከትለው እየሄዱ ናቸው። ሰይጣን የሰይጣኖች ስለሆኑ ናቸው። አዎ ቀጥይ። አዎ ግን ሲጨንቀይ በቃ አስተሳሰባቸው ራሱ ያ 8 ወር 9 ወር እኛ ስናለቅስ የትግራይ ህዝብ በቢላ በያንቀረ ነገር የለለ ሲጨፈጭፉ ሲዘምቱ ሲወሩ እኛ ስናለቅስ እንደ ምሁራን እንደ አክቲቪስት አንድ ነገር አልተናገሩም። ሲስቁና ቁርጥ ስጋ ሲበሉ ነበር እዚህ እንደዛ ነበር። ግን አሁን ሰዓታቸው ደረሰና ወደ እነሱ ሲመለስ አሁን ዝም ብለህ መጫጫት ምናምን የለማ። አሁንማ ፍንሽኔ ኦሮሞ ነው ለሊበላ የአገው ነው። አሁንማ ምን ይዛችሁ የምትቀሩ? መይዶዋ ብቻ ፈረስ ይዛችሁ ሂዱ ጋልቡዛ። በቃ ጭንቅላት የላቸውም። ፈረስ ምናልባት የደባርቅ ፈረስ ይዛችሁ እዛ ምሮጥ ብቻ ነው የምትችሉ። አሁን ምንም የላቸው ምንም። አሁንማ በቃ ትዴፍ ሰራላችሁ። የትግራይ ልጅ ሰራላችሁ። የትግራይ ጭንቅላት የትግራይ ሐሞት እንደዚህ ነው። ትግራዋይነት እንደዚህ ነው። ታውቃላችሁ፣ ከድሮም ታውቃላችሁ። ግን አሁንም እኔ የምልሽ ሰዓድዬ
ይሄ እንደ ታሪክ ይመዝገብ፣ እንደ ታሪክ ነው ምልሽ። ያ እኛ ቃሌ እንደ ትንቢት እንደ ትንቢት እነዚህ ሰዎች ትግራይን ሀገር አድርገን ከትግራይ ስር እግር ካልተገዙ ጥፍ እንደ ትንቢትና ለታሪክ ይቀመጥ። ይሄን እኛ አዲስ አበባ ወይም ደግሞ ባህር ዳር መጥተን ምናስተዳድራችሁ ይመስላችኋል? የዱሮም ይበቃናል። እንደዚህ ሀገር ምትሆን መስለን እንደዚህ በደማችን በአጥማችን የጠጋገናት ሀገር አሁን ማን ይጠግናታል? ትፈርሳለች፣ ፈረሰች እኮ አሁን አበቃላት እኮ። እናንተ እንኳን እስከ ህይወት ያለው ትግሬ ትግራዋይ ከጀግኖች አጥንት እንትን ምትሉ ምትጋደሉ ከነሱ ጋር ጠብ ያላችሁ ከሬሳ ጋር ሰው ገድላችሁ በገደል እየወርወራችሁ ከሬሳ ጋር ጠብ ያላችሁ ሰው እጁን አስረህ ገለህ እንደገና ባህር ላይ እየከተታችሁ ከሻቢያ ጋር ሆናችሁ አሁን ሻቢያ ሲያድናችሁ እናያለን። ለምን አላድናችሁም ታዲያ? ለምን አልመጣም ታዲያ? እኛ እኮ ደሴ እኮ ገብተናል። ሻቢያ በፊት እነሱ ነው ወደ ይሄ እንትን ውሸት ሂስትሪ የሚናገሩት። ህወሓት እኮ ሻቢያን ደግፋ ነው ወደ 4 ኪሎ ያስገባቸው። አሁንስ ማን አስገባቸው? አሁንስ እንደዚህ ሲሰማ ያስቀኛል። ፋዲ አንዴ ማሳቂ እስኪ እንደዛ ከሆነማ አሁን ደግፎ ደጋግፎ አዲስ አበባ ለምን አያገባቸውም? ለምንድን ነው ለምን አረዳቸውም? አሁን አቅም ቢኖረውማ ለምን የቀረ ታዲያ? የት አሉ? ይህንን እንኳን የሚያውቅ ነው የሚያውቀው። እኛ ለሰላም ስንት ጊዜ ጥረናል። መንገድ ተዘግቶ ዝም የትግራይ ህዝብ ትዕግስተኛ አዋቂ ካልተማረ ባይማርም ከምሁር በላይ የሚያስብ ጭንቅላት ያለው አስተዋይ ባለሰባት ሐሞት ነው። ግን አልመሰላችሁም? እነዚህ ሻቢያ መጥቶን ይሄ በሲጋራና በቢራ ባረቂ አንጎሉን የረቀቀ ሰራዊት የሆነ ከጉድጓድ የወጣ እባብ የሚመስለው ሰራዊት አምናችሁ የትግራይን ህዝብ ስትጨፈጭፉ እዛን ቀን ነው ኢትዮጵያ ያበቃላት፣ ዛሬ አይደለም። አሁንማ ጉንበት ሰባት ነሐሴ ላት ያለው ይተረጉመው። ለእናንተ እንደዚህ ትንተና ሲተነትን እዚህ እንትን አንልም። ግን አስቡት የእናንተ አንጨርጫሪ የእናንተ ሽብረኞች ገና መለስ እያለ ጀምራችሁ አንቺ እንዳልሽው አሁን ቅንጅት ምናምን እያላችሁ እዚህ ሆናችሁ ብር እየሰበሰባችሁ አገር ስትበጠብጡ አገር ስትከፋፍሉ ህልም የነበራችሁ አሁን ህልማችሁ ተሳክተዋል። ምን ያንጫጫዋል? ምን ያንጫጫህ ታዲያ? የፈለገው እሱ እኮ ነው የነበረ። አልተሳካለትም። ምን ያንጫጫው ታዲያ? የሚፈልገውማ ሌላ ነበረ። አልተሳካለትም። አረ ትግራይ ህዝብ አጥፍቶ እሱ ሊኖር እሱ ሊዝናና። ኧረ ስላሴ ዳጣለ ወይታስ ምን ይዘ ነው? የትግራይ ጅግና ትዲኤስስ የት እያለ ነው? የትግራይ ማህፀን እኮ ጅግና ነው የምወልደው። እንደዚህ ከቤት ስወጣ በረንጀር እንትን ብሎ በረንጀር አሳምሮ በገጀራ እየገደሉ ነው ሲያሉት አንድ ጥይት ሲተኮስ ደግሞ አፈርን ለብሶ እናቴ እያለ ወንድማችናችን እንደዚህ ናችን እያሉ አረ ይሄ ውሸት አብቁ። በቃ አብቅተዋል። የትግራይ ህዝብ ጠንቅቆ ያውቃል። የእናንተ ስራ ጠንቅቆ ያውቃል። እንደዛ ብትልን የሸወዳችሁ እንዳይመስልን እያወቅነን። እኛ ግን ሰብአዊ አስተሳሰብ ስላለን ዲፕሎማሲ አስተሳሰብ ስላለን እኛ በአስተሳሰባችን ነው የምንሄደው ያለን እንጂ በእናንተ ውሸት አምኖ የሚማርካቸው ትዲኤፍ እንደሌለ ማወቅ አለባቸው። ኦኬ። ሁሉም የምትሰሩትን ስራ የአንዳንድ ስራችሁ ሁላ ያውቃል የትግራይ ህዝብ እና
አመሰግናለሁ። እሺ እሺ በቃ እነዚህ አሁንማ አብቅታቸዋል ያልኩሽን መዝግቢው በትግራይ ስር እግርን ተደፍተው ይሄንን ተገልጦ ትግራይ ሀገር ሆና እዛ መጥቶ በትግርኛ ቋንቋ ካልተዳኘ ነገር ብለሻለሁ ይሄን ተናግሬያታለሁ በቃ ያ ጉራ ሳይሆን በእውነት ነው ያለው የምልሻለሁ በእውነት ይሄንን የማይቀር ነገር ነው ያ የነዚህ ልቅምቃም ሻዕቢያ አሁን ይርዳችሁ ያገራችሁ ጤፍ ያገራችሁ ሰላም ያገራችሁ ማር ያገራችሁ ወርቅ ትግራይን ጠብቃችሁ ብትኖሩ ምን አለበት የኤርትራ ባህር ውሃ ስታ እንትን ስትሉ የሀገር የሌላ ሰው ውሃ እንደዚህ ስታቋምታችሁ አገራችሁ ከመጥፋት መጀመሪያ መሰብ ነበራችሁ። ባህሩም ለኛ ይቀርበናል እኮ ባህሩ እኮ የራሳችን የባህር ነጋሽ የትግራይ ባህር ነው ሲጀመር ከመጀመሪያ ሊከለክሉም አይችሉም መከልከልም አይችሉም አሁን እንሄዳለን እሱም ቀርበናል እኮ ቅርብ ነው እንሄዳለን ማንንም አይከለክለን ምክንያቱም ይያለ የአላህ የፈጠረው መሬት ለሁሉም ሊጠቀምበት እንጂ ለአንዱ ተቶ ለአንዱ እንትን የሚሆን አይደለም ያላችሁ ደሞ ለዛ ነው ደሞ የግብጽና ሱዳን የታገሉ ያሉት ለምን ውሃ እንዳይከለክልባቸው ስለዚህ ለኛም ማንንም አይከለክ መግቢያ መውጣም ማንንም የሚከለክለም የለም እኛ በፍቃዳችን መለስ የሰጠው አገር ከኢትዮጵያ ይሁን ብለ እንጂ ሲጀመር መሬታችን የራሳችን ባህር ነው አሁንማ ታሪካችን መመለስ አለበት ዝም ብሎ ማና አና የሰላም እሱማ ለሰላም ተወራ የሰላም ጎብለል ሆኖ የአፍሪካ ታሪካው ሰው ሆኖ አልፏል በቃ በእነዚህ ልክስክስ የሚነሳ አይደለም መለስ ዓለም ሙሉ አውቀው ዓለም አፍሪካን ሙሉ ያንቀጠቀጠ አፍሪካን ዋና ጸሐፊ አፍሪካ ሆኖ ሲሰራ ነበር አፍሪካን ሙሉ ዓለም ሙሉ አስተውቆ ነው የሄደ በስራው የነዚህ አፍራሽ ግን ማፍረስ እንጂ ማሳደስ የማይችሉ ማፍረስ እንጂ መስራት የማይችሉ ከጥዋት ወደ ማታ የሚያስቡ ከጥዋት ወደ ነገ የሚያስቡ እነዚህ ከጥዋት ወደ ማታ የሚያስቡ ሰዎች ከነዚህ ጋር ሆኖ እንዴት ነው አገር የሚገነባው እንዴት እኔ የሚያስተላልፍላቸው መልእክት የኢትዮጵያ ህዝብ ዝም ብላችሁ ልጃቻችሁ አትገብሩ ልጃቻችሁ አትላኩ ምክንያቱም መጀመሪያ አብይ አህመድ ሲገባ አውቅታቸዋል የኢትዮጵያ ህዝብ አበቃ የኢትዮጵያ አንድነት አበቃ ጭንቅላት ያለው ይሄንን አውቆ አገሩ ሰብሰብ ብሎ ሸከፍ ብሎ ሄደ ነበር ግን እግራችን ተከትሎ ጨፈጨፉ የትግራይ ህዝብ እንጂ ለባምማ አውቋል እኮ አገራቸው እኮ ነው ልደቱ እኮ ነገራቸው እንቢ አሉ እንጂ አልሰማማሉ እንጂ ልደቱ ተው አለ አንድ ምሁር የሚባል ሰው የሱ ነው ብቻ ማን አለ ሌላ ልደቱ ነግራቸዋል ጀዋር ነግራቸዋል የትግራይ ህዝብ በኃይል አንበረክካለው ብሎ የሚያስቡ ሰው ካለ ሞኛ ነው ብሎ ተናግረዋል እኮ ጀዋር ያ ተናገረ አው ጀዋርም ተናግረዋል ሌላ ሰው ጻድቃንም ለአብይ አህመድ ለምንዋል ተው ትግራይ ህዝብ እንደዚህ አይሆንም ለምን ትግራይ ህዝብ በገንዘብ ይገዛል በኃይል ይያዛል ለምን የተለየ ህዝብ አይደለም ብሎ ነው ጦርነቱ የገባት የተለየ ህዝብ እንደሆነ ደግሞ አሳያችሁ ትግራይ ህዝብ ለማንነቱ በጥቅም አይደራደርም በፍጥም ታይቶ ማያቅም እንኳንስ ትግራይን የመሰለው ወርቅ ሀገር ስንት ማዕድን ስንት ወርቅ ስንት ነገር ያላት ሀገር ይዞ ባዶ እንኳን ብትሆን መሸላ ብቻ ዘርተም የሚበላትን ብትሆን በገንዘብ ለማንነቱ ለክብርነቱ የማይደራደር ህዝብ መሆኑ ማንም ያውቃል። አመሰግናለሁ አዜ በጣም አመሰግናለሁ። እሺ ቆንጆ እሺ ጥልለት የኛ ጀግና ትግራይ ክብር አሁንም ስራለች በቀድለኛ ጉልበት ሀያ ደርሰዋል። አዎ እሺ አመሰግናለሁ። እሺ ቻው ቻው።
በጣም ጥሩ ነው። አንድ ብቻ ነው መውሰድ የምችለው ቀበለው። ደግሞ ታማኝ ያለው ምንድን ነው አያችሁ፣ እነ ሰዓረ እነ ጻድቃን እንደዚህ ከመለስ ጋር እንትን ሆኖ ነበር፣ አሁን ግን ተመልሰው አንድ ሆነው ይሰራሉ። አዎ ለምን አይሰሩም? ለምን ለሀገራቸው አይከላከሉም? የፖለቲካ ልዩነት መኖር እኮ ያ ነው የሚያሳይ። እንዴት አስተሳሰባቸው በጣም የተለየ እንደሆነ እኮ ነው የሚያሳየ። ትንሽ ብታስብበት ከመለስ ተለያይቶ መለስ የወሰነው ወይ ደግሞ መለስ ብቻ አይደለም የወሰነው ፓርላማ ነው የወሰነው። እናንተ በመለስ ብቻ የምታስቀምጡት ውሸታሞች፣ እዛ ሰው መርጦ በድምፅ ነው የተሸነፈ መለስ። እንዲሁም ለኤርትራ ጦርነት አልፈለገም ነበር፣ ስለ ፓርላማ ስለወሰነ ነው ጦርነት የተነሳ ማለት ነው። እነሱ በዛ ባይስማሙ፣ አሁን ግን የሀገር ጉዳይ የማንነት ጉዳይ የመጥፋት የዘር መጥፋት ጉዳይ ስለሆነ ግዴታ ይገባሉ። እንኳን ደግሞ ኖሩ ንብረታቸው ውጭ ሀገር እንዳንተ ፋ ብሎ መኖር ይችላሉ፣ ግን ለሀገራቸው ብለው ገብተው በዚህ እድሜ እንዲሁም በጣም በጣም ከነሱ መማር ነበረብህ። አንተ ውሸታም ታማኝ ታማኝ አይደለም አንተ ከዳም ወይ ደግሞ ከአዳም ነው ማለት ያለበት ያንተ ስም እንትን ነው። አንጻር የአንተ ታማኝ ይባል አንጻር ነው። ታማኝ ሁነህ አታውቅም። ሱብሓነላህ። ደግሞ እንደሱ ይላሉ አንዳንድ ጊዜ የሰው የስሙ ትርጉም በውስጡ ይገኛል በአንድ ሰው እና ታማኝ ሳይሆን ከአዳም ነው አንተ የስምህ ኦፖዚት ያለው ያንተ ነው። ስለዚህ ታማኝ ለማኝ ከተማር ከህዝብ ትግራይ ተማር። ከነዚህ አሁን አብረን እነዚህ ህወሓቶች ንስራ ምናምን ያልተፈጠረ ነገር ሊመጣ አይችልም። አሁን ቢኖራችሁማ በፊት ታረጉ ነበር። ህዝብ ትግራይ በሙሉ ውጭ ያለ ዳያስፖራ ያለ ውስጥ ያለ አሁን የአዲስ አበባ ያለ ህዝብ ስንት ችግር የፈጠራችሁ በትግራዋይ ብቻ በመሆኑ ንብረቱ እየተወረሰ ስንት እኛ የምናውቃቸው ሰዎች አታፍሩም? በሽሮ ሜዳ የሚሰሩ ሰዎች እኮ ተማርኮ ብሎ ነው የምታመጡ ናቸው። በጣም እኮ አሳፋሪ ናቸው እናንተ። እንዴት ብላችሁ ሰዎች ሱቅ ኖርማል ሱቅ የሚሸጡ የነበሩ ከትግራይ ከጦርነት መጥተው ተማርኮ ብላችሁ እኮ ሰው ቤተሰባቸው እያያቸው የሚያውቃቸው ስማቸው የዩኒቨርሲቲ አስተማሪ የነበረ የሱቅ ኖርማል እንትን የነበረ ትግራዋይ ብቻ በመሆኑ ኧረ በጣም አሳፋሪ ናችሁ እናንተ። ትንሽ ትንሽ አታፍሩም? ወጥታችሁ ራሱ እዛ አዲስ አበባ ያለ ትግራዊ ምን አደረገ? እሺ ምን አደረጋችሁ? ግን ድል ለሐቀኛ ነው። አንተ እንዳልከው እውነት እውነት ያሸንፋል። አዎ እውነት ያሸንፋል። የእናንተ እውነት አይደለም፣ ምክንያቱም ውሸት ነው። እናንተ ትግራይ ህዝብ መጽናት መሞት አለበት መጨረሽ ማለቅ አለበት ብላችሁ፣ ይሄ እውነት አይደለም። ይሄ አላህ የማይወደው ሰው የማይወደው ህግ የማይወደው ስራ ነው የሰራችሁ። በዛ ደግሞ ትላልቆች ኃይል መጥቶ ቢረዷቸው ልትችሉት አልቻላችሁም። ለምን? ፈጣሪ ስላለ እዛ ተራራ ራሱ እየተታገለ ነው። ዛሬ ተራራ መሬት ትግራይ አንቀጥቅጦ ብላችሁ እንትን ያለ ተራራ ራሱ እየተታገለ ነው። ተራራ ትግራይ ድንጋይ ነው ምን አለ ምን የምትሉት ድንጋይ ራሱ ለእኛ ድንጋያችን ኩራታችን ነው። አላህ የፈጠረው መሬት እዛ የፈጠረኝ እኛ እናመሰግናለን። ባህር ይዛችሁ ምን አደረጋችሁ? ውሃ ያዛችሁ ምን አደረጋችሁ? አሳ እኮ አይኖርበትም። እነዚህ እኛ የሚሉ እናንተ ሁለታችሁ ኤርትራና አማራ እኛ የምትሉ ሁሌ ምን አደረጋችሁና እኛ ብላችሁ ሰው ስትሰድቡ፣ ሰው ስታንቋሽሹ፣ ዘረኝነት ስለሌላ ሰው ስትሆኑ፣ ስንት ሰው ስታሳዝኑ ነው የቆያችሁ እንጂ ምን ስራ ሰራችሁ? እኛ ግን ይሁን ሁሉ የተደረገብን ራሱ እየተሰደብን እየሰራን ሰው አክብረን አሁን ቲዲኤፍ አያችሁ አማራ ክልል አማራ መሬት የተያዘ ምን አደረጉ? እንዲሁም እነሱ የተገደሉ ናቸው ያሉት ገበሬ የእነሱ ገበሬ ነው የገደላቸው። አምነው ብረታችሁ ያዙ ምንም ችግር የለም ተብለው ራሱ አማና እንደሌላቸው በታጋይ ገብቶ ሲጠይቃቸው ነው ሁለት ታጋይ የተገደሉ። እቺ መርዛማ መነን የምትባል እንደሱ ብላ አውጥታለች። ችግር የለም እነሱማ ሊሞቱ ነው የወጡት። ሊሞቱ ለሀገራቸው ለህዝባቸው ሊሞቱ ነው። አላማ አላቸው። እናንተ እኮ አላማ አልቦ አላማ ናቸው። እነዚህ የወዲት ብትጮህ ሌላ ብትጮህ አክቲቪስት ምን ብታረጉ የነገራችሁ ነው። ምክንያቱ
ምንም ምንም ዋጋ እንደሌላቸው የራሳቸው አክቲቪስቶች እየነገራቸው ነው። ለምን ሀቅ ያላቸውም ያ ለመጥፎ ስትሰባሰብ እኮ አይሆንም፣ ለደግ ነገር ለበጎ ለጥሩ ስራ ብትሰባሰብ ግን አላህም ይባርክልሃል ፈጣሪም ይባርክበታል። ለክፋት ተሰባስበህ ለሰው እኛ አሁን ቲዲኤፍ ለሲቪል ቢገድሉ ሬፕ ቢያረጉ ሴቶች ቢደፍሩ አንደግፍም፣ ደስ አይለንም። እኛ አገራችን ቢደረግም ራሱ ሌላ ቦታ ሄዶ እንደሱ ሊያረጉ አንደግፍም። ምክንያቱም መጥፎ በመጥፎ አይመለስም። ጦርነት ነው። ጎበዝ ከሆናችሁ ጀግኖች ከሆናችሁ ወንድ ለወንድ ይግጠም፣ ወንድ ለወንድ ይግጠም። እናንተ ግን በሴቶች በአስራ ምናምን ሰዎች ሆናችሁ የምትደፍሩ በሴት ህፍረት ድንጋይ የምታስገቡ የኤርትራ ወታደርም የአማራ ወታደርም እሳት የምታስገቡ እኮ እናንተ ማህፀናችሁ የእናንተ ጀግና ስለሚወልድ መቃጠል አለበት ብለው እኮ የምታረጉ ናቸው። እናንተ እኮ በታሪክ የማይረሳ ስራ የሰራችሁ ናቸው። እነዚህ ውሸታሞች የሃይማኖት አባቶች የሚባሉ ደግሞ የእነ ድምፃችን ይሰማ ደግሞ እነ ጀማል በሽር እነ ያሲን ኑሩ እነ ሁላቸው ሁላቸው አሁን እያንጨበጨቡ ያሉት ችግር የለም። እኛ እኮ አወቅን የሁሉ ማንነትን የሁሉ ሴራን የሁሉ አቋም አወቅን። በየበታው በዲያስፖራ ቢሆንም አወቅን። በመስጊድ ላይ የምናቃቸው አወቅናቸው፣ በስራ የምናጋቸው አወቅናቸው። በሙሉ ሁሉ አንድ ላይ ተሰባስቦ የእኛ ጥፋት እንደፈለገ አወቅን። ለእኛ ግን ጥሩ ነው። ለትግራዋይ በጣም አሪፍ ነው። እዚህ አጋጣሚ ብንበደልም እኛ አሁን አንድ ሆነን አገራችን እናለማለን፣ አገር እንሆናለን። ብትወዱ ባትወዱ አገር እንሆናለን። የራሳችን ፓስፖርት፣ የራሳችን መንገድ፣ አየር መንገድ፣ የራሳችን ሁሉ ነገር ይኖራናል። ትግራይ ቀጥታ ሂደን የምንገባበት ነው የሚሆነው። የእናንተ ኢትዮጵያ ለእናንተ ትሁን፣ ለእኛ ኢትዮጵያ አትበጅም፣ አንፈልጋትም። ኢትዮጵያ ሁነንም አናቅ። ምክንያቱ ሁሌ ትግሬ ትግራዋይ እየተባል ነው እየኖር ነው። ማንም መንግስት ይምጣ አንድ ቀን ተመችቶን አያቅም። አገራችን አሁን በመጨረሻ ህወሓት ያደረጉት አብረው ከኢትዮጵያ እንኖራለን ብለው ሲሸቅጧት ኢትዮጵያ ሲመክሯት ፈራረሰች። እናንተ ነው ደግሞ ያፈረሳችሁ እንጂ እነሱማ ኢትዮጵያ ኢትዮጵያ ብለው ለእኛ ራሱ ኢትዮጵያ ውስጣችን ያልነበረችው ኢትዮጵያ እስኪ ንሞክራት ብለን ኢትዮጵያ ማለት ጀምረን ነበር። ውስጣችን ግን ኢትዮጵያ እኔ በራሴ ኢትዮጵያ ኑራ አታውቅም። ኢትዮጵያችን የምትባልች ለአማራ ብቻ ኢትዮጵያ ናት እንጂ ለሌላ የማታስገቡ ለሌላ ኢትዮጵያውም እንደማታዩ እናውቃለን። ስለዚህ ድል ለትግራይ፣ ድል ለኦሮሞዎች፣ ድል ለሌሎች ክልሎች መገንጠል የሚፈልጉ መኖር ብቻቸው የሚፈልጉ አላህ ያሳካላቸው። ኢትዮጵያ በደም ህዝብ የተገነባች ኢትዮጵያ አትኖርም፣ ካሁን በኋላ አትኖርም። ምክንያቱ ይበቃን። እኛም ራሱ የሚመጣ ትውልድ እንደገና በጦርነት ልንገባ አንፈልግም። ከማንም ጋር ጦርነት አንፈልግም። ከማንም ጋር ሰላም እንፈልጋለን፣ ግን አንንበርከክም። አንድ ማወቅ ያለባችሁ ትግራዋይ አይንበርከክም፣ አይንበርከክም። እቺ እወቋት። አሁንም እንደገና ጨምራት ደግማችሁ ብትመጡ እንደገና አይንበረ ሁሉ ትግራዋይ ይታገላል። በሙሉ ትግራዋይ ወያናይ ነው፣ ማወቅ ያለባችሁ ወያናይ ታጋይ ማለት ነው። እናንተ ወያኔ እያላችሁ ስታጠቁሩ ስታጨልሙ ብዙ ነገር የምታደርጉ ለትግራዋይ ልታስመቱ ያሰባችሁ ነው እንጂ የህወሓት አባሎች እኮ 20-30 አይሆኑም። ሞቶ ይሆናሉ አይሆኑም። አሁን እኮ ትግራዋይ ሲናገር አማርኛ ሞቶ ሞቶ ይላል ብላችሁ የምትጠቁሙ ሰዎች ናችሁ። የቺ ሰው የእናንተ ቋንቋ ራሱ ተናግሮ የራሱ ቋንቋ እያለው እናንተ እኮ የሌላ ቋንቋ አትናገሩ። ኦሮሞ አማርኛ ይናገራል፣ ስልጤ አማርኛ ይናገራል፣ በሙሉ አማርኛ ይናገራል። እናንተ ግን አትናገሩም የሌላ ቋንቋ። ማን ነው ዘረኛ እንደሆነ እወቁ። እኛ ዘረኞች ብንሆንማ እንደሱ አናደርግም ነበር። መቀሌ ላይ አማርኛ መናገር ወጣቱ ልጁ ጀምሮ ነበር። አሁን ግን አልሐምዱሊላህ እንኳን አሁን ይህን ጊዜ መጣ ወደ ቋንቋው ሊመለሱ። ስለዚህ ከዚህ በላይ ምንም ምለው የለኝም። ሸራ ልግሉኝ። የታማኝ ለማኝ ቢሰማም ጥሩ ነው። የኢትዮጵያ ሕዝብም ይስማው። እናንተ አሁን ንውጣ ንውጣ ብላችሁ ይህን ሁሉ ሰው እየሰበሰባችሁ የእነዚህ አረጊቶች እየወጡ
እኔ ለኢትዮጵያ ዘምታለሁ እኔ ለኢትዮጵያ ዘምታለሁ አንድ ይመጣ እኔ ለኢትዮጵያ ምን ትዘምታለህ አንተ አንተ ወደ ቀብር ነው የምትዘምተው እንጂ ወደ ጦርነት ማን ነው የሚዘምተው ዝም ብላችሁ ወጣት ልታስገቡዛ መስኪኖች ወጣቶች ወደ እሳት እየከተታቱ እንደ አታፍሩ ሁሉ ስማቸው እኔ ዘምታለሁ የሚሉት ሁሉ አሮጊቶች በቃ የ70 የ80 እድሜ የሆኑ ወጣት እያስገቡ ወደ ጦርነት ያሉት የጦርነቱ ለዓላማ ስላልሆነ ለምን ታስገቧቸዋል አላችሁ ወረራ ለላ ያረጉናቸው እኛ ግን ተወረን ነው እኛ ዲፌንስ ያደረግነው የተከላከል ነው ስለዚህ ዓላማው አንድ አይደለም እኛ ይፈቀደናል ለእናንተ ግን አይፈቀድም ለምን ለወረራ ነው የምታረጉ ያላችሁ ስለዚህ በውሸታችሁ አታሸንፉም የአባይ ደሞ አባይ ደሞ የጀማል በሽር አባይ የአባይ አባት ሆነዋል አንተ ውሸታም አንተ ሌባ የአባይ የገነቡት ትግራዋይ ናቸው እኛ ትግሬ ወንድሞማችን ውሸታም ወንድም ሆነ አታቀም 1 ሚሊዮን ይሙት ያልከ አንተ ነው በታሪክ አይረሳም ለዚህ አረቦች አረብኛ ደሞ አንተ አረብኛ ችለህ ነው ለሰው አረብኛ የማይችል የምትለው ችግር የለም ሌላ ሰው የሚሰማ ግን ውሸት ያስተረጎመ ነው እሱ የሚፈልገው ነው የሚናገረው እናንተ በሌላ አሁን እኮ በጉግል ራሱ ማስተርጎማት ይችላልላችሁ ውሸትህን ተጋለጠ ሌብነትህን ተጋለጠ አንተና ታማኝ ለአብይ የምትሰግዱ ናችሁ የምትሰግዱ ለፈጣሪ ሳይሆን ለአብይ የምትሰግዱ ናችሁ ስለዚህ ውሸት ተደብቆ አይቆይም ስለዚህ እፈሩ እንዲሁም ድርድር የምትሉት ማን ነው ከናንተ ጋር የሚደራደረው ድርድር እኮ እናንተ ነው መለመን ያለባችሁ እንጂ እኛ አንለምንም ቲዲኤፍ አይለምንም እናንተ ነው ሰላም ይሁንልን የቀረሰው ይቅር አዲስ አበባ ሁን ሰው የሚበላው ያጣ ነው ብቻው ሌላ ሰው የገጠር የሞተ እንደ በዚህ በሌላ ሞባይል ልደውልለ ሃሎ ሳዲዬ ወደ ላይቭ ነው ተናስተለ ወደ ላይቭ ነው ኦኬ እሺ ልዘጋ ያስብኩ እሺ ተናገር አዎ ላይቭ እንዳለሽ አቃለው አቃቄ ነው የደወልኩ አሳው እንድሰጥ እሺ እድል እንድሰጭ ፈልጌ ነው አዎ ተናገር እሺ ማህድ እንጂነር ሀዲሽ ባላለው ከአሜሪካ ነው የደወልኩ ሳላይ ድስለሰጠሽ በጣም ከልብ ነው ማመሰግነው እሺ አመሰግናለሁ በጣም ጥሩ የሆነ ወቅታዊ የሆነ ነው ያቀረብሽ ያለሽው በጣም እናመሰግናለን ግን አንድ በተለይ በአማራ ተወላጆች ያ በተለይ ደግሞ በእነዚህ ታማኝ በየነ ምናምን በላይ ወጥቶ የትግራይ ህዝብ የሚቀልደው ያለው ቀሉ አንድ ሐሳብ እንድሰጥ እድል እንድሰጪ ነው ያ አሁንኛ ማንንም የአማራ በተለይ አማራ ተወላጅ ማወቅ ያለባቸው አንድ ነገር አለ ምንም ያልገባቸው ማለት በተለይኛ ብዙ ጊዜ በትግርኛ ስለምናወራ የተጋሩ ስነ ልቦና ገና አልገባቸው ያ ለምን ትግርኛ እነሱ አያውቁም እና እኛ ምንድነው መሰለሽ አንደኛ እኛ ከዚች መናጢ ጨፍጫፍ የሆነችው ኢትዮጵያ የምትባለው አብረን አይደለም እንቀጥል አብረን ጎረቤት ምን ሆነበት ግዜም አልቀዋል እኛ የጨረስን ሰዎች ነን የትግራይ ህዝብ 100% እንደዚህ አይነት አስተሳሰብ ነው ያለው ማለት ነው ያ ማንም በተለይ አማራ ተወላጅ እንዲያውቁት ምንፈልጎ ማለት ነው። እኛ እዚህ ጎረቤት ነኝ ብሎ ህዝባችን የጨፈጨፈ እህቶቻችን የደፈረ መሬታችን ከህግ ውጪ የወረታ ማን ነው የሚባለው? ይሄ እንደዚህ አይነት ስነ ልቦና ያለው ህዝብ ጋርኛ አብረን አንድ ኢትዮጵያ ሆነን ምንቀጥልበት የለም። ማንም ሰው ማወቅ አለበት ይሄ ማለት ነው። ይሄ ማንም በተለይ የዲጂታሉ ዲያስፖራ ተጋሩ አቋም ነው። ማአት ሰው የሁላችን አቋም ነው። የክርስቲያኑ የሙስሊሙ የሁሉ አቋም ነው ማለት ነው። ይሄን እንዲያውቁት እንፈልጋለን ማለት ነው። በዚህ ባንቺ በታላቁ ሚዲያሽ ማለት ነው። ያ አንደኛ ይሄ ነው። ሁለተኛ ደግሞ ምንድነው? እኛ ህዝብ እንደ ህዝብ እኛ ጠላታችን ነው ብለን አናምን። ያ በአሁን ሰዓት እኛ ወደ አማራ ክልል የገባ ነው ምክንያት ያ ወንጀለኛ 8 ወር ሙሉ የትግራይ ህዝብና ሴቶች እህቶቻችን ሲደፍ
ይጨፈጨፈ የነበረ ብቻ ወንጀለኛ ለመያዝ ነው። ሌላ ለማድረግ አይደለም። ማንንም እንዲያቆም እንፈልጎ ማለት ነው። ግን ስናልፍ በመንገዳቸው ወንጀለኞች ለመያዝ በሚሄድበት ጊዜ ግን በመንገዳችን ውስጥ ሆናችሁ አታስተናክሉ ነው ብለን አቋም ነገረን። አሁን ለምሳሌ ብዙ የአማራ ህዝብ ቦታዎች ተቆጣጥረናል። የአማራ ህዝብ እኛ አለካንም፣ ገበሬው አለካንም፣ እያረሰ ህይወቱን አብራ ህይወቱን እያካሄደ ነው ያለው። እና እኛ ከአማራ ህዝብ ጋር ጥል የለብን። አማራ ህዝብ እንደኛ ጭቁን ነው። በብአዴን በዛ ሽፍታ ፋኖ የሚባሉ ብዙ በደል የደረሰው ህዝብ ነው። እኛ ለአማራ ህዝብ አይደለም እነሱ እንዳደረጉ ለትግራይ ህዝብ እንደጨፈጨፉ እኛ እንደዚህ አይነት አንደኛ እኛ በስነ ልቦና በሃይማኖታችን በአስተዳደጋችን ህዝባዊ ነን እኛ። ህዝብ እኛ ሲቪል ሰው አንገልም፣ አነካም፣ ያነካን ነገር አነካም ማለት ነው። ግን ወንጀለኛ እቤት ላይ ደብቀ ይዘ ካለ ግን መልቀቅናል። በተለይ ደግሞ በውጭ የሚኖረው ዲያስፖራ ለቤተሰቦቻቸው እየደወሉ እኛ ቲዲኤፍ የገባበትን ቦታ ለሲቪል እንደማይነካ የቲዲኤፍ ተባባሪ እንዲሆኑ እንደ ሌሎች እንዳየን። አሁን ለምሳሌ በቆቦ ከሄድሽ በደባርቅ ከሄድሽ በአማራ ክልል የቲዲኤፍ ሲገባ እልል እያሉ ነው የሚቀበሏቸው ያለ ማለት እና በውጭ ያለው ደግሞ የህዝቡ የዛ የአማራ ክልል ያለ ህዝብ ስነ ልቦና ፍላጎቱ ማወቅ አለባቸው። አያውቁም ማለት ነው። አማራ ህዝብ በአሁን ጊዜ ለቲዲኤፍ ያላቸውን አቀባበል በሚገርምን እየተቀበሉት ያሉ ማለት እኛ ከህዝቡ ጋር የአማራ ህዝብ ጭቁን እንደሆነ ወገናችን እንደሆነ ወንድማችን እንደሆነ እናቃ። ግን ከሱ የወጡ ሰይጣኖች እንደነፋ ነው እንደነደመቀ መኮንን ለደመቀ ዘማንም የሚባለው እነገዱ አንደርጋቸው የባዕዴን ሽፍቶች እና እነዚህ ግን እኛ ጠላት ናቸው። በስምንት ወር ወንጀል ሰርተዋል። እነዚህ ወንጀለኞች ይዘን አንገላቸው፣ ወደ ህግ ነው የምናቀርባቸው። እና እንደዚህ በምናር ወንጀሎች በምንለቅምበት ጊዜ ግን በመንገዳችን እንቅፋት አትሆኑ አሳልፉኝ ነው እያለ ያለው የትግራይ ሰራዊት ማለት ነው። እዚህ ላይ መተባበር አለባቸው። እየተባበሩ ነው ደግሞ አጠናክሮ እንዲተባበሩ እንፈልጋለን ማለት ነው። አንደኛው ይሄ ነው። ታማኝ በየነ ደግሞ በዚህ ስምንት ወር ብቻ ሳይሆን ከመጀመሪያ ጀምሮ ለትግራይ ህዝብ ያለው ንቀት፣ ጥላቻ በአልነጋሽ መስጊድ እንዲቃጠል ገንዘብ አዋጥቶ ለፋኖ የሚረዳ ዋና ስፖንሰሩ ታማኝ በየነ ለምኖ ማለት ይሄ ለማኝ ማለት ነው። የአክሱም ምንጭ ጽዮን ህዝብ በቤተ ክርስቲያን እንዳለ እንዲጨፈጨፍ የተደረገው በእነዚህ ምን ዳንኤል ክብረት የሚባለው ይሄ ማነው ታማኝ በየነ የሚባለው አንድ ደግሞ አለ እዚህ ጀርመን ምናምን ጀርመን ምናምን አለ የሚሉት አለ ውጭም። እነዚህ ተሰባስቦ ብር በላኩትና የኢትዮጵያ ኩስ በአክሱም ጽዮን ጨፍጫፍ እንዲካሄድ ያደረጉ ናቸው። እኛ አሁን ጀምረን ከዚህ ጋር ከዚህ አይነት ህዝብ ጋር እኛ ከዚህ አይነት ሳሰሳሰ ያለው ህዝብ ጋር አንድ ሆነን የምንቀጥልበት መንገድ የለን። ይወቁት በቃ እነዚህ አማራ ልጆች ማወቅ። እኛ ግን የአማራ ህዝብ ጠላታችን እያልን አይደለም። አብረን ግን መኖር አንችልም ከዚህ ጋር ማለት ነው። ለምን ከሱ የሚወጡ ሰዎች የማይቃወም ህዝብ ከሆነ አብረን መኖር አንችልም ማለት አንደኛው ይሄ ነው ማለት ነው። እና በመቀጠል ምንድን ነው እንደ ማሳሰቢያ ቲዲኤፍ የትግራይ መከላከያ ሊያስተላልፈው መልእክት ምንድን ነው? እኛ ከአማራ ከሲቪሉ ወይ ከኤርትራ ከሲቪሉ ከማንም ከአፋር ከሲቪሉ ከኖርማል ህዝብ ጋር ከጭቁን ህዝብ ጋር ምንም እኛ ጥል የለብን። ጠላታችን አይደለም፣ ምንም ወዳጃችን ነው። እኛ ግን ወንጀለኞች ልንይዝ በምንሄድ ጊዜ መተባበር አለባቸው። ወንጀለኛ መደበቅ ያለባቸው እና አንድ ነገር ማወቅ ያለባቸው እኛ አብይ ለማግኘት አዲስ አበባ መሄድ ከፈለግ መንገድ ማሳለፍ መንገድ አለመከልከል፣ ካልነኩን ደግሞ እኛ አነካም ማለት ነው። እና እንደዚህ ነው ማለት ታማኝ በየነ ደግሞ ለትግራይ ህዝብ ድምፅ ስላልሰጠን አሁን ምን ይላሉ መሰለሽ፣ የኤርትራ ወታደር ብቻ ነው የጨፈጨፉ ብለው ያስባሉ። ዋና ቁጥር አንድ ጨፍጫፍ ደግሞ የአማራ የነበረው ምልሻ ፋኖ። አማራስ ማን አስገባው? ኤርትራ ማን አስገባው? እነሱ እኮ ነው እነሱ እኮ ስማ፣ ሰርግ ሆኖ ተጋብዘን መጣን ነው ያሉ። ለሰርግ እንደሚመጡ ተጋብዘን መጣን አሉ። ጀርመን እና እነሱን በለኮሱት እሳት ነው እነዚህ አማራ ልሂቃና ፖለቲከኞችን የሚባሉ በለኮሱት እሳት ነው የትግራይ ህዝብ 1.5 ሚሊዮን እንዲጨፈጨፍ ተደርጓል። ቤቶቻችን እንዲደፈር ተደርጓል። እናቶቻችን እንዲደፈር፣ አባቶቻችን ወንድሞቻችን እንዲገደል ተደርጓል። የዚህ ሂሳብ ደግሞ ወንጀለኞች ባሉበት ቦታ በሄዱበት ቦታ ሂደን እንለቅማለን እንይዛለን። ለምን የኤርትራ ይጉ እንደ በፊት ዝምባብዌን ቢገቡ እኛ በገቡበት ገብተን አንለቃቸው። ደም ቤተሰቦቻችን፣ ደም እህታችን፣ ደም አባታችን ለመመለስ የሄዱበት ቦታ አሜሪካውያን፣ አውሮፓውያን የት የሚጉ አንቀን እንይዛቸዋለን ማለት ነው። በአሁኑ ሰዓት ምንድነው መሰለሽ የአሜሪካ መንግስት በትግራይ የተካሄደ ጄኖሳይድ ይላል ማለት ነው። ጄኖሳይድ ብሎ ካወጀ በህግ አሜሪካ፣ በአለም፣ በአውሮፓ በህግ ይቀመጣል ማለት ነው።
እንደነዚህ ኢሳቶች ይሄን በማንም ይደግፉ የነበሩ አክቲቪስት ምናምን እኛ መክሰስ እንጀምራለን ማለት ነው። ያ ግዴታ ግዴታ ማንም በህዝብ ትግራይ ለጄኖሳይድ የተነሳ ክስ መቅረብ አለበት ግዴታ። ትንሽም ትልቅም ቡሙ ትግል የትም ሀገር ያለ ማንም ይሁን ወጥቶ ራሱ ትግራይ መጨፍጨፍ አለበት ያለ ለአብይ የደገፈ ይሄ ፋኖ ለሽፍታው የደገፈ ወንጀለኛ ነው። በአለም አቀፍ ህግ እንከሰባለን። ማንም ይሁን ምንም ትንሽ ይሁን ትልቅ ይሁን ማለት ነው። ይሄን ለማድረግ አሜሪካ ባሁኑ ከሳምንት በኋላ የምታወጣው አዋጅ በሱ ተከትለን እኛ እንደ ዲጂታል ወያነ ዲያስፖራ ተጋሩ ክስ እንጀምራለን ማለት ነው። በኢሳትም ይሁን በታማኝ በየነ ይሁን በልጆቹ በማንም ይሁን አንናና በቃ ወይ እነሱ ይኖራል ወይ እኛ ኖራ አንላቀቅም። የኛ ደም ፈሶ የትግራይ ህዝብ ደም ፈሶ የአክሱም ጽዮን የአልነጋሽ ሼኮችና የአክሱም ጽዮን ቄሾችና ምዕመናንን ጨፍጭፈ በሰላም ኖራለሁ የምትል ያለው ወንጀለኛ የአማራውን የኤርትራውን ምናምኑን አንላቀቅም አንፋታም ያለህበት ቦታ ገብተን እናንቃለን። ይሄ የመቶ ፐርሰንት የትግራይ ህዝብ አቋም ነው እያወራ ነው ያለው ማለት ነው። እና ይሄ ነው ታማኝ በየነ በትግራይ ህዝብ ላይ አንተ እንደዚህ ለኢትዮጵያ እኛ አይደለም ከኢትዮጵያ ጋር ለመቀጠል እቺ ኢትዮጵያ የምትባል ለማጥፋት ነው ዋና አቅዳችን ማለት ነው። እነሱ ህወሓት መጣ እንዳትገዛን አብዶ ከሆነ በስተቀር ኢትዮጵያ እንደገና መጥቶ ህወሓት ለመግዛት ያስባሉ። እኛ ልንገራቸው እኛ በአሁኑ ሰዓት ህወሓት የሚባል ፓርቲ የለም። ህወሓት የሚባል ፓርቲ የለም ማወቅ አለባቸው። ይሄ ማለት ነው ህወሓት አመራሮች ይሄ ህወሓት የምትሏቸው ሰዎች እዛ ቃል ይትን ያሉ በአሁኑ ሰዓት ቲዲኤፍ የትግራይ ህዝብ ነው ወጣ የትግራይ ሰራዊት ነው ያለ። ይሄ ሰራዊት ደግሞ ይሄ አዲስ አበባ ይሄ ገማቸው አዲስ አበባ መጥቶ ይገዛናል ምናምን ምናምን ብሎ የሚያደርግ ትግራይን እንደ ሀገር ታላቋ የአፍሪካ ጎብልም ለማቆም ለመመስረት ነው እኛ እየተታገልን ያለው ማለት ነው። ቲዲኤፍም የትግራይ ሰራዊትም ዶክተር ደብረ ጽዮን ማንም ሆነ ለትግራይ ነው እንጂ እኛ ለምሳሌ እኛ ስራ ለምሳሌ እኛ አዲስ አበባ የምንሄድበት መንገድ ሊኖር ይችላል። ለምን ኦነግ እየተጠጋን ያለ መሬቱ ከያዘው እኛ ስትራቴጂ ቦታ የሆነ ይሄ እርዳታ የሚገባበት በጅቡቲ የሚገባበት ወደቦች ምናምን እንይዛለን። ለምን ያ ነገር ትግራይ ላይ አገቢ ወጪ በዛ ስለሆነ ማለት ነው። እና ከዛ ውጭ እኛ አዲስ አበባ አይደስ ምናምን ምናምን አንፈኛ ከዚህ ህዝብ ጋር ለመኖር አንገሽ ግሽ አይኔ ልንገርሽ ከአማራ ህዝብ ጋር ከዚህ ኢትዮጵያ የሚባለው ህዝብ ጋር አብሬ ኢትዮጵያዊ ከታማኝ በየነ ጋር እኩል ኢትዮጵያዊ ተብዬ እንድጠራ እኔ አልፈልግም። ታማኝ በየነ ወንጀለኛ ነፍሰ ገዳይ ነው። የትግራይ ህዝብን የጨፈጨፈ እንዲጨፈጨፍ ያደረገ ገንዘብ የለመነ ለትግራይ ህዝብ ሲያስጨፈጨፍ የነበረ የአክሱም ጽዮንን ሲያስጨፈጨፍ የነበረ የአልነጋሽን ሼኮችና አባቶችን ሲያስጨፈጭፍ የነበረ ይህ ሰውዬ ከእሱ ጋር እኩል ኢትዮጵያዊ ተብዬ እንድጠራ አልፈልግም። ሳዳይ ኢትዮጵያ ተብዬ ከጠራዋል እንደ ወንጀለኛ ነው ማለት ነው። ይሄ ነው በቃ በዚህ ማንም ሰው ማመን አለበት ማለት ነው። እንዳልይዝብሽ ነው። አመሰግናለሁ። እኔማ መሄድ አለብኝ አሁን። እሺ፣ አመሰግናለሁ ኢንጂነር አድሽ። እሺ፣ አመሰግናለሁ። በርቺ ደግሞ በጣም አሪፍ ነው። በጣም አሪፍ ነው። ቀጥይ። አመሰግናለሁ። አመሰግናለሁ። እንግዲህ ለሁላችሁ አመሰግናለሁ። በጣም ጥሩ መዝጊያ አድርጉልናል ኢንጂነር አድሽ። ሼር በሉት ለሁሉ። በውስጥ የምትልኩልኝ ደግሞ አንቺ ጁንታ አንቺ ምናምን እያላችሁ የምትሳደቡ ደግሞ በአማርኛ የምትልኩ ገባኝ፣ ይደርሰኛል ለእናንተ። ብሎክ ብሎክ ነው በቃ። ብሎክ ከእናንተ ጋር ከውልቀ ሳይሆን ከኢትዮጵያ በሙሉ ብሎክ እያደረግ ነው። ብሎክ በቃ ኢትዮጵያ መሆን አንፈልግም። ኢትዮጵያ ራሱ ብሎክ ነው ማድረግ የምንፈልጋት። ስለዚህ ብትንጫጩ፣ ብትናገሩ፣ ብዙ ነገር ብትንታረጉ ሰው አቋሙ የሚቀይር አይደለም። እኔ አቋሜ ትክክል ነው። ለተጨፈጨፈ ህዝብ፣ ለተበደለ ህዝብ አላህ የማይወደው ስራ ስለሆነ እናንተ በእኔ በሃይማኖቴ በምናምኔ የምትፈርዱኝ አይደላችሁም። ኡስታዝም ንሁን ኡስታዝም አንሁም ለእናንተ የሚያገባቸው አይደለም። ይሄ የሀቅ ትግል ስለሆነ እናሸንፋለን በአላህ ኃይል። በኋላ ከአላህ ደግሞ በቲዲኤፍ በህዝብ ትግራይ በሁሉም በየቦታው እየታገለ ያለ ትግራዋይ ምን ትግራዋይ ማለት የማታውቁ ዘላለም ስትሰድቡት ስታሳንሱት ምን ያላላችሁ ነገር የለም። ትግራዋይ ግን ስነ ልቦና አለው። ትግራዋይ ግን ሰው ይወዳል፣ ሰው ያከብራል። ግን ከመጣህበት ደግሞ አይመለስም እንደገና። ስለዚህ ያከብራል እንጂ ወዶ ስለሚያከብር ነው እንጂ ጠፍቶት አይደለም፣ ሞኝ ሆኖ አይደለም። ከሁሉ ሰው ጎረቤት ሆኖ የሚኖረው
ትግራዋይ አፉ ሳይከፍት እናንተ ግን ስትጨፈጭፉት በችግር ጊዜም በደግ ጊዜም ቢያገኝም ትሰድባላችሁ ባያገኝም ትሰድባላችሁ ስድብ ስድብ ብቻ ነው የናንተ ስለዚህ አላህ ከናንተ ያገላግለን በቃ ፈጣሪ የራሳችን ቤት የራሳችን አገር ወላ ድንጋይ ንብላ ወላ ቆሎ ንብላ ወላ ሽሮ ንብላ አያገባችሁ አላህ የፈጠራት ሩህ ይሰጣታል እንኳን ለኛ ለወፉ ወፉ ለወፉ ለእንትኑ አሳ በባህር ያለ ለሁሉም አላህ ርዝቅ ይሰጣ እንኳን ለኛ እናንተ የምትሳደቡ አላህ እኮ ነው የፈጠረን ፈጣሪ ጌታ ሁሉም ያለው እዛ ትግራይ ያለ ወርቅ ወደ እናንተ የሚሄድ የነበረ ለትግራይ ይበቃታል ወደ ኢትዮጵያ የሚላክ የነበረ በየአመቱ ለትግራይ ይበቃታል ትግራይ ህዝብ እኮ ሆዳም አይደለም ሆዳም ህዝብ አይደለም ሚገርማችሁ ሆዳም ህዝብ አይደለም ወላሂ ሆዳም ህዝብ አይደለም በቃ ያለችበት ትንሽ በልቶ የሚያድርሰው ነው ከድሮ ተጨፍጭፎ ከድሮ ጀምሮ አንድ ቀን አርፎ አያውቅም ስለዚህ ለህዝብ ማታስቡ ሰዎች እናንተ ሰዎች አይደላችሁ እና እንደ ታማኝ ለማኝ እንደ ጀማል በሽር እንደነዚህ ሙናፊቆች ውሸታሞች አላህ ያጋለጣችሁ አላህ ደግሞ ይፍረዳችሁ እና አመሰግናለሁ ሱብሃንአላህ ወቢሐምዲከ ነሽሀዱ አላ ኢላሀ ኢላ አንተ نستغفرك ونتوب إليك بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواسوا بالحق وتواسوا بالصبر والعصر مالت تاكلاتشو والعصر مالت جيزي مالتنا الله بجيزي يمالنا والعصر بجيزي يمالنا إن الإنسان لفي خسر كل سو بكسارة نومي جنيو إلا الذين آمنوا النزي إيمان إمنتي اللاتشو بيتشا إيمان النوش الله ميامنونا الذين آمنوا بيتشا يدلم ሰግዳለሁ ትቀራለሁ ትናንት አንድ ማን ነው ሱማላቀውም ዳዕዋ ያደረገ ሐስቡናላሁ ወኒዕመል ወኪል እንደዚህ በቃ እነሱ እንደ ተበደሉ አይነት እየተናገረና ነበር ሰው ለማሳመን ማለት ነው እና الذين امنوا وعملوا ايمانهم يجنوا وعملوا الصالحات ጥሩ ስራ የሚሰሩ ናቸው ያለ الا الذين امنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ለحق ደሞ የሚተደጋገፉ የሚተጋገዙ وتواصل بالحق وتواصل بالصبر እንደገና ደግሞ ትግስት ለማድረግ የሚደጋገፉ ነው የሚለው እንጂ እናንተ ከሙፍቲ ጀምሮ ከድምጻችን ይስማ ጀምሮ አላህ የምትፈሩ ብትሆኑ ወጣችሁ ይሄ ትክክል አይደለም ሴቶች እየተደፈሩ ልጆች እየሞቱ እናቶች እያዘኑ ባላቻቸው እያዩ እየተደፈሩ ይያላችሁ አንድ ሰው ወጥቶ ይሄ حرام ነው ያላለ በኢትዮጵያ ሙስሊም በኢትዮጵያ ክርስቲያን ታሳፍራላችሁ ታሳዝናላችሁ በታሪክ ደግሞ አትረሱም በታሪክ ገብታችኋል ስለዚህ አመሰግናለሁ ወሰለላሁ ዐላ ነቢና መሐመድን ወዐላ አሊሂ ወሰህቢ አጅማዒን ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ ሸርበሉት ሸርበሉት አትስነፉ